وستوني تقوط عد ترسو يكزابير كناتي بلوال يملكوتاي بحاري بلبو سينور ترقاقته مك أمت عدشلم يمنفساي هوت مك أزكز عندو ملكت لاملاك يالن كنات مك أزكزنو كنات يفكر موكاتنو كنات يفكر قلاتنو إنيا أوكن أون صوم صلوات التاستمر نو باستر كالاتشو صوم صلوات مالت صوم مالت أوكن زرياتشم مدربدا مدرقنا የሰማይና የምድርን አምላክ እግዚአብሔርን ልናመልክ መተናል ይገባዋል ስለዚህ ከዚህ በላይ ሃሌሉያ ሁሉን እየገዛ ሁሉን እየተቆጣጠረ ሁሉን እየመራ ላለው እግዚአብሔር ከዚህ በላይ ይገባዋል እርሱ አምላካችን ነው እሱ ንጉሳችን ነው እሱ ጌታችን ነው ሃሌሉያ ስሙ ለዘላለም ይባረክ ፋዘር እናመሰግናለን እንድናመልክህ ይሄን እድል ስለሰጠህን ስምህ ይባረክ እንድናመሰግንህ ጊዜ ስላገኘን እናመሰግናለን አባት ሆይ ክብሩን ሁሉ ላንተ እንሰጣለን በፊትህ እንሰግዳለን ላንተ የሚሰግድ ለሌላ ይንበረከክም እኛ ዛሬ ላንተ እንሰግዳለን የሚገባህን ክብር በኢየሱስ ስም እንሰጣለን ምስጋናና ውዳሴ ለታላቁ ስም ይሁን ሃሌሉያ ሃሌሉያ በጌታ በኢየሱስ ስም ጎናችሁ ያለውን ሰው እንኳን በሰላም ወደዚህ መጣህ በሉት ያው በብዙ ፈተና የመጣ ሰው ስላለ ማለት ነው ጌታ ስሙ ይባረክ ሲኤምቲቪን ያያችሁ ያላችሁ ሁላችሁም እንኳን ወደዚህ የሁድ አምልኮ ጊዜ በሰላም መጣችሁ እንላለን ደስ ብሏችኋል ዛሬ በአምላካችሁ ፊት በመገኘታችሁ ተቀመጡ እግዚአብሔር ይባርካችሁ እግዚአብሔር ስሙ የተባረከ ይሁን ይህ ወር የአዲስ ወይን ጠጅ ወራችን ነው አይደለም አዲስ ወይን ጠጅ ደግሞ አዲስ አቆማዳ ይፈልጋል ጌታ የተመሰገነ ይሁን ጌታ ኢየሱስ ክርስቶስ ወደ ምድር የመጣው አዲሱን አቆማዳ ለማግኘት ነው ማለት አዲስ አቆማዳ ሆነን እንድንሰራና የሕያው አምላክ እግዚአብሔር መኖሪያ እንድንሆን ነው እግዚአብሔር እኛን የፈጠረበት እኛን ደግሞ ያጀበትና ለክብሩ የለየበት ዓላማ እጅግ አስደናቂ ሁልጊዜ ደግሞ የሚያነቃቃን የሚያደፋፍረን የሚያነሳሳን ስለሆነ እንደጋግመዋለን ጌታ ስሙ ይባረክ በተለይ ደግሞ እንደዚህ ባለ አስጨናቂ ጊዜ እንዳንጨነቅ የሚያደርገን እግዚአብሔር በእኛ ላይ ያለው ዓላማ ነው እስራኤላውያን በጣም አስቸጋሪ በሆነ ሁኔታ ውስጥ በነበሩበት ጊዜ እግዚአብሔር ምን አለ እኔ ለእናንተ የማስባትን ሐሳብ አውቃለሁ ፍጻሜና ተስፋ ሰጣችሁ ዘንድ የመልካም ነገር እንጂ የመጥፎ ነገር አይደለም አለ ምን ማለት ነው አሁን ያላችሁበት ነባራዊ ሁኔታ መጨረሻችሁ አይደለም እኔ ያስኩላችሁ የከበረ ፍጻሜ አለ ስለዚህ በዛ በርቱ ማለት ነው ጌታ ስሙ ይባረክ አርብ እየተናገርኩ ነበር በጣም blessed hope አለ የተባረከ ተስፋ አለ ጌታ ስሙ ይባረክ ምድር በጣም ስትመቸን እንደውም መልካም አይደለም ታስረሳለች ዓላማዋን ማስረሳት ስለሆነ ግን የሚገርማችሁ አስደናቂ የተባረከ ተስፋ አለ የእግዚአብሔር ልጅ ኢየሱስ ክርስቶስ ይመጣል አሜን የሚመጣው ለምንድነው እሱ ባለበት እንድንሆን ነው በዚህ ነገር የማይነቃቃ ሰው በምንም ነገር ሊነቃቃ አይችልም ዛሬ አንድ ምን እንነጋገርበት ቃል ይባርከናል በእያምናለሁ እግዚአብሔር ይመስገን ሳንዘጋጅ ለመንፈስ ቅዱስ ሙላትና ኃይል መጸለዩ ዋጋ ስለሌለው ለዛ ዝግጅት የሚሆነንን ትምርት እንነጋገራለን ዛሬ ጾምና ጸሎት የሚል ርዕስ ነው ያለኝ የምታውቁትም ቢሆን እንደገና ውስጣችሁ እንዲነሳሳ እንድትዘጋጁ እንዲረዳችሁ አብረን እንካፈለዋለን
እንዲያውም በጾሙ ጸሎት ጊዜ ደግሞ የበለጠ እናጠናዋለን በህይወታችን ማጽናት የሚገባ ነገር ስለሆነ ጾምና ጸሎት ነው ዋና ርሴ የዛሬው ንዑስ ርሴ ደግሞ የእግዚአብሔር ቅናት የሚል ነው የእግዚአብሔር ቅናት ስለዚህ በዚህ ትምህርታችን በክርስትና ህይወታችን እጅግ ጠቃሚ ስለሆነው ጾም እና ከእግዚአብሔር ጋር ላለን ህብረት ዋና ስለሆነው ጸሎት በተከታታይ እንማራለን ኢየሱስ ይመጣል ተባባሉ ጎናችሁ ያለውን ሰው ከንቅልፍ የምንነቃበት ጊዜ ነው ተባባሉ ስለዚህ ይሄ ትምህርት አንዱ አንቂ ትምህርት ነው ማለት ነው እግዚአብሔር ይመስገን ሁላችንም እግዚአብሔር ለኛ እጅግ ያማረ ፍጻሜና ተስፋ እንዳያዘልን የምንስማማበት ጉዳይ ነው እግዚአብሔር እጅግ ያማረ ፍጻሜ እጅግ ያማረ ተስፋ ይዞልናል በሮሜ ምዕራፍ 8 ሁሉ ጊዜ እንደምንጠቅሰው እግዚአብሔር አስቀድሞ እንዳወቀን ያወቀንም ደግሞ እጅግ ለከበረ እና ውድ ለሆነ ፍጻሜ እንደሆነ ይናገራል ጌታ ኢየሱስም ልባችሁ አይፍራ አይታወክ በአባቴ ቤት ብዙ መኖሪያ አለ ባይሆን ኑሮ ነግራችሁ ነበር ነገር ግን ስፍራ ላዘጋጅላችሁ ይሄዳለሁ ሄጀም ደግሞ ተመልሼ እመጣለሁ የምመጣው እኔ ባለሁበት እንድትሆኑ ነው ይላል በዛ መሆን ማለት ቀላል ነገር ሳይሆን በውስጡ እጅግ ብዙ ምስጢራትን ያዘ እጅግ የከበረ ፍጻሜና ተስፋ ነው እግዚአብሔር ይመስገን አንደኛ ቆሮንቶስ ምዕራፍ 2 ላይ ደግሞ ከቁጥር 8 ጀምሮ ስታነቡ እግዚአብሔር አምላክ ለፍቅሩ የፈጠራቸው ለክብሩ ለፈጠራቸው ያዘላቸው ነገር በሰው ልብ ታስቦ የማይታወቅ በሰው አይን ታይቶ የማይታወቅ በሰው ጆሮ ተሰምቶ የማይታወቅ እጅግ ምስጢራዊ የሆነ ነገር እንደሆነ ይናገራል እንዲህ ተብሎ እንደተጻፈ እግዚአብሔር ለሚወዱት ያዘጋጀው አይን ያላየችው ጆሮ ያልሰማው በሰው ልብ ያልታሰበው ይላል ጌታ ስሙ የተባረከ ይሁን እንግዲህ ጌታ ኢየሱስን سنቀበል እና የእግዚአብሔር ልጆች سنሆን የሆን ነው ለዚህ እጅግ ለከበረ ፍጻሜ ነው ሃሌሉያ እዚህ ምድር ላይ እግዚአብሔርን መምሰል ለዚህ ምድር ይጣቀማል ልክ ነው እግዚአብሔርን መምሰል ለአሁኑና ለሚመጣው ዘመን ይጣቀማል ይላል መጽሐፍ ቅዱስ ስለዚህ እዚህ ምድር ላይ ላለን ቆይታ ለሰላማችን ለረፍታችን ለጤንነታችን ለበረከታችን ይጣቀማል ነገር ግን የታሰበው ግን ለዚህ አይደለም ይሄ በጣም ጊዜያዊ ለማለት ወይም በጊዜ ለመመደብ የማይመች ነው እዚህ ምድር ላይ የምንቆይበት ቆይታ በምንም መለኪያ ይሄን ያህላል ብሎ ለመናገር አይቻልም እኛውን 67 አመት እንላለን እንጂ በአመትም ይቆጠር አይደለም አሁን እዚህ ምድር ላይ ሆነን سنናስበው ነው 67 አመት 80 አመት እኮ እንላለን ግን ምንም ይቆጠር አይደለም ባዶ ነው አሁን በዚህ ምድር ላይ ሆነን ረጅም ስለሚመስለን 67 ብለን ቁጥርን ሰጠዋለን ቁጥር የማይሰጠው ኢምንት የሆነ ነገር ነው እዚህ ምድር ላይ መቆየታችን ሁላችንም በልባችን ሙሉ ልንረዳው የሚገባው ነገር ይሄ ምድር ጊዜያዊ ነው መዘጋጃ ነው ማለፊያ ነው ስለዚህ የከበረውን ፍጻሜያችንን እንድንገናኝ የሚያበቁንን መንገዶች ሁሉ መከተል ያስፈልገናል ሃሌሉያ እግዚአብሔር ስሙ ይባረክ ገና ደግሞ ወደዚህኛ መተናል ወደዚህ የከበረ ፍጻሜና ተስፋ እኛ መተናል ገና ሊመጡ ያሉ ወደ በረቱ መግባት ያለባቸው በእግዚአብሔር ልብ ውስጥ የታሰቡ ብዙ ህዝቦች አሉ ጌታ ይመስገን እኛ የተጠራንም ደግሞ እዚህ ያለን ናችሁ ያለንን መሆን ታደርጋላችሁ ያለንን ማድረግ አላችሁ ያለን ሊኖረን ይገባል ለዛ ደግሞ የሚረዳንን እውነትና መንገድ ማወቅ አለብን እንዲሁ ስለማይሆን የሌሉት አሁን በእኛ መካከል የሌሉት መምጣት አለባቸው ያለነው ደግሞ እግዚአብሔር ወደ ያዘልን ነገር የምንሄድበትን መንገድና እውነት ማወቅ አለብን ጌታ ይመስገን
እነዚህ ሰዎች እዚህ የሌሉ እንዲመጡ የእግዚአብሔር መንግስት ወንጌል በድንቅና በታምራት ሊታወጅላቸው ሊመሰከርላቸው ይገባል። የእግዚአብሔር መንግስት ወንጌል እግዚአብሔር አምላክ እንዲሰበክ የሚፈልገው በክርክርና በጭቅጭቅ ሳይሆን በድንቅና በታምራት ነው። እግዚአብሔር ብቸኛ አምላክ መሆኑን ማስረገጥ ይፈልጋል። ጌታ ኢየሱስም ብቸኛ ዳኝ መሆኑን ማስረገጥ ይፈልጋል። እግዚአብሔር ብቸኛ አምላክ መሆኑን ልጁ ኢየሱስ ክርስቶስ ብቸኛ አዳኝ መሆኑን ማረጋገጥ የምንችለው በእግዚአብሔር ኃይል ስንሞላ እና በድንቅና በታምራት ብዙ ጌቶች ነን የሚሉ ስላሉ እርሱ ብቻ ጌታ መሆኑን ከጌቶች በላይ የሆነ ነገር መግለጽ ስንችል ነው። መጽሐፍ ቅዱስ ላይ ይሄን የእግዚአብሔር ሰዎች አድርገውት አይተናል። ለምሳሌ ሙሴ ብዙ አማልክቶች በግብጽ ምድር በነበሩ ጊዜ ያህዌ የሚባለው ብቸኛ አምላክ መሆኑን የገለጠው በድንቆችና በታምራቶች ነው። ኤልያስ እንደምታውቁት ብዙ አማልክቶችና ብዙ ነቢያቶች በነበሩበት ጊዜ እሱ እውነተኛ ነቢይ ያህዌም እውነተኛ አምላክ መሆኑን እንዲረጋገጥ ያደረገው በድንቅና በታምራት ነው። በዚህ መጨረሻ ዘመን ደግሞ ልክ እንደዚሁ አማልክት ነን የሚሉ ወይም አማልክት ናቸው የሚባሉ በብዛት የሚመጡበት ጊዜ ነው። ግን ከዛ ልቆ የኛ አምላክ መሆኑን እምናረጋግጠው በድንቅና ሳይሆን በድንቅና በታምራት ነው። እግዚአብሔር ስሙ ይባረክ። አዲስ ኪዳንም ላይ ስታዩ እነ ጳውሎስ ሌሎች ከሚያመልኩት አምላክ የላቀና የበለጠ አምላክ መኖሩን ያረጋገጡት በቃል ብቻ ሳይሆን በድንቆችና በታምራቶች ነው። አንደኛ ቆሮንቶስ ምዕራፍ 2 ላይ ጳውሎስ ሲናገር ምን ይላል? ወደናንተ በመጣን ጊዜ የሚያባብልን ቃል እየተናገርን አልመጣንም፣ መንፈስንና ኃይልን በመግለጥ እንጂ። እምነታችሁ በእግዚአብሔር ኃይል ላይ እንዲሆን ይላል። ስለዚህ መንፈስንና ኃይልን መግለጥ የእግዚአብሔር መንግስት ማስፋፊያ መንገድ ነው። ክብር ለጌታ ይሁን። የምድርን ኑሮ ማሟያ ሳይሆን የእግዚአብሔር መንግስት ማስፋፊያ መንገድ ነው። የምድርን ኑሮ ማደላደያ አይደለም። ምድር መኖሪያችን አይደለም። ይሄን ምናደላድልበት ምናስተካክልበት ሳይሆን የእግዚአብሔር መንግስት የምናስፋፋበት ኢየሱስ ክርስቶስ ብቸኛ ዳኝ እንደሆነ የምንገልጽበት ነው። ሃሌሉያ። ይህ ሰው እንዴት ጤና እንዳገኘ ብትጠይቁን አለ። እናንተ ጌታ አይደለም ብላችሁ በሰቀላችሁት በናዝሬቱ በኢየሱስ ስም ይሄን ጤንነት አገኛለ። እግዚአብሔር ስሙ ይባረክ። እንደዚህ ብለን የምንናገርበት ድፍረትን የምንሞላበት ኃይል ያስፈልገናል። በቤተ ክርስቲያን ሰዎችን ጳውሎስ ምን አለ? እየገሰጽን እየመከርን እያስተማርን የምንገልጠው ክርስቶስ ነው አለ። ሰዎች በሚያባብል ቃል እግዚአብሔርን በመምሰል ሊያድጉ አይችሉም። በማህበራዊ አያያዝ ፓስተሮች፣ አገልጋዮች ማህበራዊ አያያዝ በጣም ያሳዝነኛል። አንድ ሰው ወደ ቸርቻቸው እንዲሄድ ብዙ ይደክማሉ። ያየሁት ነገር አንድን ሰው ወደ ቤተክርስቲያናቸው እንዲሄድ በዝምድና ቢሆን በጓደኝነት ቢሆን ተደዋውለውም ቢሆን የዳነውን እንኳን ሳይቀር ማለት ነው የቸርቻቸው ሜምበር እንዲሆን የሆኑት ደግሞ ከቸርቻቸው እንዳይሄዱባቸው የማይጠነቀቁት ጥንቃቄ የለም። እንደዛ አይደለም። የምን አይነት ጥንቃቄ ነው? እንዴ አይነት ጥንቃቄ አይደለም። ከተጠነቀቅላቸው በመመገብ ነው በማጠጣት ነው ምን ተጠነቀቅላቸው። አብሉት አጠጡት የእግዚአብሔርን ህዝብ ከዛ ራሱን ይምራ። የምን ሽሩሩ ነው? ሽሩሯችን እኮ ከቸርቻችን እንዳይሄዱብን ነው። እውነትን ይወቅ ከፈለገ ይሂድ። መንገዱን እንንገረው ምርጫው የራሱ ነው እንጂ እዚህ ቤተክርስቲያን እንዳትቀሩ ብዬ ሰዋዊ የሆነ ሽሩሩ አስፈልጋ አይደለም። ጌታ ኢየሱስ ክርስቶስ የእውነትን ቃል ነገራቸው ተሰናከሉበት ትተውት ሄዱ። ደቀ መዛሙርቱን ዘወር አለና እናንተስ
ميل تفلق على شو على شو أنت يهود قال الله كأنت وديتن هيدا لنا عبرن يمن وراتشن مكنيات يهود قال ما هون على بيت إنجي سواوي ره رهيا دلهم عبرن يمن وراتشن مكنيات سماياوي ونجرا ما هون على بيت عبرن يمن قرصو عبرن يمن بلاو عبرن يمن تأو كرسوس ياندنا تاتشن مسارات ما هون على بيت أني اللي سويتش إن دزاكون كسر سويتش بلاي مهون متشلاي مثلي. كرسوس قل له لا تشن بك إنه. يوم الجناية تشن ميست رسوك هنا. يوم الودادة تشن ميست رسوك هنا. يوم الفلالة تشن ميست رسوك هنا. إخبار سمي تبارك يهون. السؤال لميلينوتش لبيلينوتش بك إنه. ما نمسو كومبلينا أدرجم. كلهم ساتسفايدي هون على جيتها سمي بار. سلازي يجيت هاتشين يمدهاني تاتشين يا يسوع كرستوسن تأجى مغلط أنا ببيت كريستيانوس نمياس فلقاو يان مغلط ياس فلقال الرنيوش مغابيوش متغات يالله باتشوا أندروسو بغير بفرس بلاو شرشاتشون دايوت أتلا ما أمتاو يجزاير سون نتاتشون ارقف فارجو تتاو بلمنا أيهونم بلمنا أيهونم تأكن بجزاير فيت يجزاير تأجى تماسن يجزاير كبر يمت أبغ، آه يمت أبغ ريلي، I'm a man of God بلا ماله دفر، ونتينو، إني عندنا دي أساس زنيال، إني يجزاير سوني بلا ماله مدفر على لبن، سموني بلا ماله مدفر على لبن، سموني، آل سموني قد يتانو، هي وتيني ستوت لجزاير نو، لجزاير نو هي وتيني ستوت. لكزابير يوتون اندال ست أسو عالم اندزين اندزال للا لشلم يوتين يست أوتكو يهن سلت ألا غينو سموين يمالت سلت ألا ما غيتنو لما قسد سلت ألا ما غيتنو لما مكر سلت ألا ما غيتنو عقان انت لما سوت أس سلت ألا ما غيتنو اندن نانتا كون كو زيما قومي مني عرق اللي يال لزادق مو من قدون ماوك أسفل لغا لمن قدوم راس الماس قزات من قدون الماوك يسفد لغال عند بوتا كسنفن يهون بوتا لاي باريان هون اللم عند بوتا كسنفن يهون بوتا لاي باريان هون اللم لهون نقر مجأكن كاكاتن يهون بوتا لاي لفسفسن هون اللم يسما چوينو وندمو چين يسما چوينو بهونا نقدر يسأل نفسه لفس في سنوميونه. جن يميابرتا يجزاير تأجلا. من قدون ماوك يسفل لجنال. آمين نووي. سلذي أجل جايوش بقعد أمير ملك كسمان لن ننتنو. يجي تأчин يمداني تأчин يسوع كرسوس منجست وانجيل بدنك أوش. بتام راتوچ بملك توچ ليسبك ياسفلگوا يان اندنا درگ دمو منگدون ياباتوچاچن منگد مكتل ينوربنال گوناچو يالون سو ياباتن منگد تكتل بلوت اني اباتوچ آلوين گيتا سومو يتباركه يهو اني اباتوچ آلوين بلوسكي او سيصلي ياباتوچ املاك سل اگزابير من مالتي اندونه يگباوال يناتوچ املاك لالو ناتوچ آلو سمو يبارك آمين إبراهيم مراف هلت قطر هلت سكارات لامبب بملاك تتنقرو قال سنوكو هنا متلالفنا لمتازز هلو يزدكن بدرات كتك أبلا إنياس اندي اللون تالاك مدان مالت بكرسوس يمت أول مالتنو چل بنلو انديت النامل تالن يلنا سمو بدم يي بغيتا بمجمرا يتنقر نبرنا إيه مدان بمجمرا يتنقرو بمان نوالا بغيتا بلوسكي بمان يتنقر نبرا اني ازنا انان تزاري ازنا ونجيل بمجم مريا بغيتاتشن بمدانيتاتشن بيسو كرسوس يتسبك ونجيلنا غيتا يمسغن يسموتم دقمو لينيا از انوت حوارياتوچو كذابو هلام يمت او تولد مالتنا اكزابيرم ارسو راسو اندفك ادى بملكتنا بدنك نگر بليو ليو تامراتم منفس كدوسنم بمادل عبرو مسكر الله هاليلويا
እስኪ መጽሐፍ ቅዱስ ያያዛችሁ ሰዎች አንሱትና እናናገራለን ይህ የመንግስት ወንጌል በሉ እስኪ እግዚአብሔር አምላክ በድንቅና በታምራቶች በልዩ ልዩ ታምራት በመንፈስ ቅዱስን በማደል የሚመሰክርለት የመንግስት ወንጌል ነው በሉ እስኪ ሃሌሉያ ክብር ለጌታ ይሁን እግዚአብሔር ይሄን በማድረግ አብሮ ምን አደረገለት ይላል መሰከረለት ይላል ይሄን ራሱ ያደረገ እነሱ ሲናገሩ እሱ ደግሞ መንፈስ ቅዱስን ያደለ እሱ ደግሞ ታምራትን ያደረገ እርሱ ደግሞ ድንቅን ያደረገ አብሮ መሰከረ ስለዚህ እግዚአብሔር አብሮ የሚሆንበትን መንገድ ማወቅ ያስፈልገናል እግዚአብሔር አብሮን የሚሆንበትን መንገድ አብሮን የሚናገርበትን አብሮን የሚሰራበትን መንገድ ማወቅ በጣም ያስፈልገናል ለዚህ ነው ዛሬ ይሄን የምንከፋፈለው በተከታታይ ማለት ነው እግዚአብሔር ስንት ሰው አብሮት እንዲሆን ይፈልጋል አብሮት እንዲሆን እግዚአብሔር የሚፈልግ ጌታ አብሯችሁ በቃላችሁ አብሯችሁ በርምጃችሁ አብሯችሁ በውሳኔያችሁ አብሯችሁ ጌታ ስሙ የተባረከ ይሁን ልንገራችሁ እግዚአብሔር አብሯችሁ ሲሆን ምን መሰላችሁ ስታስቡ ሐሳባችሁ የናንተ ሳይሆን ታገኙታላችሁ ድንገት ያሳባችሁ እንዲህ አይነት ሐሳብ መጣልኝ ትላላችሁ ግን አብሯችሁ ስላለ ያ ሐሳብ የናንተ ሐሳብ አይደለም ስታደርጉት ብዙ ፍሬ ይዞላችሁ ይመጣል እግዚአብሔር አብሯችሁ ስላለ ስትናገሩ ድንቅና ታምራት ይሆናል እግዚአብሔር አብሯችሁ እኮ ሲኖር እናንተን ራሱ ኢቭን ምስላችሁን ሳይቀር ይጠቀምበታል ሰዎች በህልም አይተው ነጻ ይወጣሉ በህልም አይተው ይፈወሳሉ በህልም ትንቢት ቃል ይሰማሉ ለምን እግዚአብሔር አብሯችሁ ስላለ የእግዚአብሔር አብሮነት ይሄ ምንድነው ቸርች ላይ ስንሆን እንዲና እንዲ ብለን ወድቀን ተነስተን የሚያቆም ነገር ሳይሆን ከዛ ያለፈ ነገር ነው ጌታ ይመስገን ከዛ ያለፈ ነው ዛሬ ያብርሃን እንዲበራልን ጸሎቴ ነው በኢየሱስ ስም አምላካችን በእውነት ከአማልክት የተለየ አምላክ መሆኑ ጌታችን ኢየሱስ ክርስቶስ ብቸኛ አዳኝ መሆኑን በክርክርና በጥላቻ ሳይሆን በድንቅና በታምራት ማወጅ ይገባናል እሱ ላይ ነው ማተኮር ያለብን እሱ ላይ ነው ማተኮር ያለብን ክርክር አይደለም ፍረጃና ጥላቻ ሳይሆን እኛ የሚያስፈልገን በድንቅና በታምራት ለማወጅ መነሳት ነው እሱን ካደረግን የሚገርማችሁ ነገር አሁን እኮ በጣም የሚገርማችሁ እኔ የዛሬ 15 16 ዓመት የተማርኩት ነገር ምንድነው የእግዚአብሔር ሰዎችን ለምሳሌ ኤኤ አለን የሚባል ሰው ሚራክል ቫሊ የሚባል ስፍራ ነበረው ያ ስፍራ በረሃ ውስጥ ያለ ከተማ ውስጥ አይደለም ጫካ ውስጥ ያለ ስፍራ ነው በየሁዱ ግን ታላላቅ ድንቆችና ታምራቶች በየስብሰባው የሚደረግበት ቤተክርስቲያን ውስጥ ተሰብስበው ይያለ እሳት የእግዚአብሔር እሳት ልክ ሙሴ ቁጥቋጦ ሲነድ እንዳየ ቸርቹ ሲነድ የታየበት አገልግሎት ማለት ነው የጸሎት ቡድኑ በሚጸልይ ጊዜ የጸሎት ቡድኑ ላይ የሚታይ ዘይት የሚፈስበት ዘመን ዘይት የሞሉ ወደ ሰዎች የሚልኩበት ዘመን ነበር ሰዎች ከአለም ሁሉ ወደዛ ስብሰባ ይሄዱ ነበር የእግዚአብሔር ሰው ፕሮፌት ቲቪ ጆሹዋ የሚኖረው ናይጄሪያ አፍሪካ ውስጥ ነው ከአፍሪካ ውስጥም ናይጄሪያ ነው ከናይጄሪያም ደግሞ በጣም እጅግ የወረደ ሰፈር ውስጥ ነው ቤተክርስቲያኑ ያለው ነገር ግን ሰዎች ቤተ መንግስታቸውን ትተው ወደዛ የወረደ ሰፈር ይሄዳሉ አሜሪካን ትተው ወደዛ የወረደ ሰፈር ይሄዳሉ አውሮፓን ትተው ወደዛ የወረደ ሰፈር ይሄዳሉ ለምን የእግዚአብሔር አብሮነት እዛ ስፍራ ላይ ስላለ እግዚአብሔር ካንድ ሰው ጋር ሲሆን እግዚአብሔር ካንዲት ሴት ጋር ሲሆን የሚሆን ነገር አለ ወገኖቼ ልንቀና የሚገባን የዛን አይነት ሰው ለመሆን ነው ለንቀና የሚገባን የዛችን አይነት ሴት ለመሆን ነው አሜን ቅድስት ካትሪን ኩልማን በመታገለግልበት ጊዜ ካቶሊኩ አይሁዱ ሙስሊሙ ፕሮቴስታንቱ ተቃዋሚው ደጋፊው ሁሉ ይሰበሰብ ነበር ለምን የማይካድ
يكزيابير عبرو النت كسوا غار نبرا السيت النتوان مناك عايد شالم لمن سلاسي عبروات سلا نبرا علما ماروان مناك عايد شالم لمن سلاسي عبروات سلا نبرا عند جيجي تمارسو بكركرنا بچكتشك عندن سو منالبات عمرون كونفيس ليادر جيشلال بدنك انا بتامرات جن باندك ان سوستشي نفس ممارك يتشالا رينان بونكي ببيلين يميكوت ارسوشين وده جيتا يامتاو بكركرنا چكتشك باهي مانوت كنات سايحون بدنك انا بتامرات بكزيابهير عبرونت هايلنو يعني منافق على ابن وجنوتش بزي ما تعرفش على زمن يمي جدادرن ما جدادر عيد الله ما تعال إن شاء الله ما تعال يمن شلو جنك زيابي رابرون سيهونا سلز ينيا بيزنس يالهونا ما تهونا ينيان سرا ليتن ماوك ينور بنال زيابي رسمي يبارك لازم نقدر ما كناتي actually ندي لهمون من فسائي كناتي أسفل لقال رسي من دمتا اندالكواتشو صومنا صلوتنا وانا ورسي بسو سرغن يغزابير قنات مالتن يغزابير قنات كليلن اهون يملو نغر بزو سينس ايسطنم كغزابير يتولدن هولو يذا قنات تنشم بيون قلانقلم بيون بوسطاتشن الله زاري اندي قطاطل تنش نغروتشن اساياتشو الله دغمو ابرن نصلي الله منفساوي قنات اجيغ اسفلاغي نو منفساوي قنات اجيغ اسفلاغي نو سموي بدم قنات يليلو سو بنفسو قنات يليلو سو من عينت لبلاچو قست عينت هيوت نو مينورو يزلال يدكمال بنفسو است قنات كليله ياملاكن يغزابيرن فقال لمغلط كمياسفلغو نغروچ واناو نغر غولو حال مالتنو يغزابيرن كبرنا يغزابيرن هايل يغزابيرن هيوت لمغلط عندنا واناو نغر مجمريا قنات يميبالنا منفساوي قنات ياسفلغال منفساوي قنات يغدلو سو عند تلك وانا نغر غلوتال صلوتون دكاما ميادرغبت مكنيات يغزابيرن اغلغلوت بدنقنا بتامرات لما اغلغل يما ينساسابت مكنيات بتنش نغر يميركابت مكنيات بزو نغر مزرزر تشلالاچ امصانا كفاتن ايايه چل يميلبت مكنيات سو چلل لیل میچلو یگزابیر قنات بوستو یلیله سیهون نو یگزابیر قنات بوست اچو یاله سوچ بامصنا بکفات ییدو سوچ نفسه گدای هونو امنزرا هونو یاملاکاچو یگزابیر سم دگمو تراش دونو ترگتو نا تطلو زم یمیل ماننت اینوراچو یاملاک قنات سیگودن ادگینیا مگودل نو وگنوچه زاری یا نگر اندیملس صلیالو ይህ የምላችሁ ቅናት መለኮታዊ ቅናት ነው ሰዋዊ አይደለም ሃይማኖታዊ ቅናት ሳይሆን መለኮታዊ ቅናት እግዚአብሔር ራሱ ቀናተኛ አምላክ ነው እግዚአብሔር ፍቅር ነው ተብሏል እግዚአብሔር ኃያል ነው ተብሏል እግዚአብሔር ጻድቅ ነው ተብሏል ልክ እንደዚህ ሁሉ እግዚአብሔር ራሱን ሲያስተውቅ እኔ አምላክ እግዚአብሔር ቀናተኛ አምላክ ነኝ ብሏል ዘጸአት ምዕራፍ 20 ቁጥር 6 ላይ እኔ አምላክ እግዚአብሔር እናተኛ አምላክ ነኝ እግዚአብሔር ይመስገን ጎናችሁ ያለውን ሰው አምላክ እግዚአብሔር ቀናተኛ አምላክ ነው በሉት ሃሌሉያ ያላላችሁትን ሰው ደግሞ ዞር ብላችሁ በሉት አምላክ እግዚአብሔር ቀናተኛ አምላክ ነው ሃሌሉያ ይህ ቀናት በድንቅና በታምራት እጅ ከመናቀው ሰው ውስጥ ለምሳሌ ኤልያስን ብታዩ ኤልያስ በዚህ ቅናት የተወረሰ ሰው ነበር ይህ ቅናት የገዛው ሰው ነበር አንደኛ ነገስት 19:14 ላይ እንደዚህ ይላል እርሱም ለሰራዊት አምላክ ለእግዚአብሔር እጅ ቀንቻለሁ ኤልያስን ካስተዋወሳችሁት እኔ የያዌ አምላክ አገልጋይ እንደሆነ ያህዌም ብቸኛ አምላክ እንደሆነ ይታወቅ ዘንድ እሳት ከሰማይ ይውረድ ያለ ሰው ነው ያን እሳት ያወረደው በአምላካዊ ቅናት ነው በመለኮታዊ ቅናት ነው መለኮታዊ ቅናት የእግዚአብሔር ቅናት
እንደዛ ታምራትን ይወልዳል ኤልያስ እንደዛ አይነት ሰው ነው ሙሴም ቀናተኛ ሰው ነው ለእግዚአብሔር እጅግ የሚቀና ሰው ነው ጳውሎስንም ካያችሁት ቀናተኛ ሰው ነው ቀንቻለሁ ይላል እኮ ጳውሎስ ቀናተኛ ሰው ነው ማለት የመለኮት ቅናት በውስጡ የሚነድበት ሰው ነው ዛሬ አንድ ሰው ይንደድበት በኢየሱስ ስም መለኮታዊ ስለሆነ ይግባባችሁ በኢየሱስ ስም ያ ቅናት ረፍት የሚነሳ ነው ወገኖቼ ጸሎታችሁን የሚንቀለቀል የሚንቦገቦግ የሚያደርገው ምንድነው ብትሉ መለኮታዊ ቅናት ነው ህይወታችሁን ከድንዛዜና ከፍዘት የሚያድነው ምንድነው ብትሉ በነፍሳችሁ ውስጥ የሚኖር መለኮታዊ ቅናት ነው ያ ቅናት ከሌለ አይሆንም አይሆንም ስለዚህ ይሄ ሰው የእስራኤል ልጆች ቃል ኪዳንን ተተዋልና ይቀናል ዝም አይልም ሰው ቃል ኪዳን እንዴት ይችላል እኔ አንዳንዴ ግራ የሚገባኝ ነገር አንድ ፓስተር የራሱ ህዝብ ልፍስፍስ ሆኖ ሲመላለስ እንዴት ነው የሚችለው አይገባኝም እኔ ጠይቂያቸው አቃለሁ እኔ ማይገባኝ ነገር ይሄ ነው ወገኖች አይገባኝም እናንተም ደግሞ እኔ አልገባችሁም አቃለሁ ፓስተር ምን ሆኖ ነው እንደዚህ የሚሆነው ትሉኛላችሁ አልገባችሁም እናንተ ማትገቡኝም ሪሊ እኔ አንድ ሰው እንዴት ሁድ ብቻ ቸርች እየሄደ እንደሚያመልክ አይገባኝም ጌታ ኢየሱስ ክርስቶስ ገብቶት እኔ በህይወቴ የማይገባኝ ነገር እሱ ነው ጌታ ኢየሱስን ተቀብሎ አንድ ሰው እንዴት እንደዚህ አይነት የተረጋጋ ዝም ብሎ በቃ ጧት ሄዶ ስራ ገብቶ ማታ ደሞ ቤቱ ገብቶ ከዛ እየወለደ ያገባ የሚኖርበት ህይወት እኔ የማይገባኝ ህይወት ነው ጌታን ከተቀበልኩ ጊዜ ጀምሮ አይገባኝ ማለት ጌታን መቀበል ስላችሁ ገና በቃ እግዚአብሔር የሚባል ካወቅኩበት ጊዜ ጀምሮ ያልገባኝ ህይወት ይሄ ነው መረዳት የምፈልገው ማለት ነው ሞክሬዋለሁ አልቻልኩትም ሞክሬዋለሁ እንደማንም ሰው ስራ እየሰራው እስኪ ልኑር ብዬ ሞከርኩት ግን ማይቻል ነው አይ ዶንት ኖ እንዴት እንደምትችሉት እንዴት እንደምትችሉት just ordinary life manner እንዴት እንደምትችሉ እኔ አይገባኝ ዛሬ መንፈስ ቅዱስ እናንተም እንደኔ አይገባኝም እንድትሉ ይግባባችሁ በኢየሱስ አይገባኝም እኔ አይገባኝም ሰው ዝም ብሎ ጸጥና ረጋ ብለን ሚሎን በዚህ ተረጎመ ነው የሚመስለኝ ጸጥና ረጋ ብለን እንድንኖር ለነገስታት ጸሎትና ምልጃ እንዲደረግ ከሁሉ አስቀድሜ እመክራለሁ ያለው ቃል እንደዚህ የተረዳው ይመስለኛል ጸጥ ብሎ እሁድ ሄዶ ቤተክርስቲያን ተቀምጦ ጸጥ ብሎ ወደ ቤቱ ሄዶ መኖር በቃ በእውነት ከጸጥታ የሚያወጣችሁ የእግዚአብሔር ያምላክ ቀናት ነፍሳችሁ ውስጥ ይንደድ በኢየሱስ እኔ እውነቴ ነው ያልገባኝ ነገር በህይወቴ እሱ ነው ብዙ ማይገባኝ ነገር አለ ግን ይሄኛው ብዙ ዘመን ነው በጣም ብዙ ዘመን እውነቴ ነው እንዴት ነው አረ ጌታ ሆይ አልኩት አንድ ጊዜ እባክ እንደማንኛውም ሰው አድርገኝ እንደማንኛውም ሰው ጸጥና ዝግ ብዬ እንድኖር እና ማንንም ሰው ደግሞ እንዳይፈርድብኝ እ ግን አሁን ሲገባኝ እግዚአብሔር መልካም ስጦታ ነው እሱ ከሌላችሁ አደገኛ ነው እና ያው ያላወቀው ነገር አለ ግን ቅናት ይበላው ነበር የእስራኤል ልጆች ቃል ኪዳንህን ምን ብለዋል አለ ትተዋል ይሄ የመለኮት ቅናት ነው እስራኤል ለእግዚአብሔር የተጋባ በኪዳን እስራኤል የእግዚአብሔር ነው እግዚአብሔር የእስራኤል ነው በኪዳን በኪዳን እግዚአብሔር ኮኔ ቀናተኛ ነኝ ሲል ልክ እንደ ባል ማለት ነው እና የእግዚአብሔር ቅናት በኤልያስ ስለገባ ልክ እግዚአብሔር ወይም አንድ ወንድ ሚስቱ በእውነት ታማኝ ወንድ ከሆነ መጣበታለው ሚስቱ እንደው ምንም ባታደርግ ለሱ ብቻ ብሎ የሚያስበው ለሌላ ስታደርግ ካየ ይቀናል እግዚአብሔርም እንደዚህ አይነት ቀናተኛ አምላክ ነው ከኔ በቀር ሌላ አምላክ አይኑርህ ካለ በኋላ ነው እኔ ቀናተኛ አምላክ ነኝ ያለው ምን ማለት ነው ከኔ በቀር ልክ ወደ ሰው ብናመጣው ከኔ በቀር ሌላ ባል አይኑርሽ እንደማለት ነው ሌላ ወዳጅ አይኑርሽ እንደማለት ነው እንደዛ እንደማለት ነው እኔ ቀናተኛ አምላክ ነኝ እኔ ቀናተኛ አምላክ ነኝ ይህ ቅናት
በኤልያስ ውስጥ ሲገባ ኤልያስ መቀመጥ አቃተው ህዝቡ በሁለት ልብ ሲያነክስ ያየው ንዴት ያቀጣጥለዋል ውስጡን ለዛ ነው እንግዲህ ባል አምላክ ሆነ ወይም ያህዌ አምላክ ሆነ ዛሬ ይለያለው እስከመቼ በሁለት ልብ ታነክሳላችሁ ወይ ለባል ሆኑ ወይ ለያህዌ ሆኑ ወይ ለባላችሁ ሆኑ ወይ ለባል ሆኑ ብሎ የተነሳው ለዛ ነው የእግዚአብሔር ቅናት ሲመጣ ከግሬ ኤሪያ ያወጣቸዋል እየሰማችሁ ነው ወይ ከለዘብተኝነት ያወጣናል ለዘብተኝነት የእግዚአብሔር ቅናት በሰው ውስጥ ሳይነድ ሲቀር የሚመጣ ነው ኤልያስ ለዘብተኛ መሆን ያልቻለው የመለኮት ቅናት በውስጡ ስለፈሰሰበት ነው ከራሱ የመነጨ አይደለም የመለኮት ነው ያልኳችሁ የራሳችን ቅናት ምንም አይሰራም የሰው ቅናት የእግዚአብሔርን ጽድቅ አይሰራም የእግዚአብሔር ቅናት ግን የእግዚአብሔርን ጽድቅ ይሰራል አሜን በሉ የእግዚአብሔር ቅናት በሉ የእግዚአብሔርን ጽድቅ ያደርጋል የእግዚአብሔር ቅናት በእግዚአብሔር ልብና ነፍስ ውስጥ ያለው ነገር እንድናደርግ ያደርገናል ያ ደግሞ እግዚአብሔርን ያረካዋል እግዚአብሔር ምን አለ በነፍሴም በልቤም እንዳለ አድርጓል አለ ጌታ ስሙ የተባረከ ይሁን የእግዚአብሔር ቅናት እሱን ነው የሚያደርገው በእግዚአብሔር ልብና ሐሳብ ውስጥ ያለው ነገር በውስጡ ያለው ሰው የእግዚአብሔር ቅናት ይበለዋል ያ ሐሳብ ያ ፍላጎት ያ መሻት ውስጡን የተቆጣጠረው ሰው የእግዚአብሔር ቅናት ይበለዋል ይህ መለኮታዊ ባህሪ በልብ ውስጥ ሲኖር ተረጋግተህ መቀመጥ አትችልም የቀና ወንድ እንደሚሆነው የቀና የእግዚአብሔር ሰውም እንዲሁ ነው የቀና ወንድ አብኖርማል ያደርገዋል የቀናም የእግዚአብሔር ሴት ወይም የእግዚአብሔር ወንድ ደግሞ አብኖርማል ይሆናል ቀናተኛ ባል አይታችሁ ታውቃላችሁ ይሄን ልብስ አውልቂው ይላል ተናዶ ቀናተኛ ባል አይታችሁ ታውቃላችሁ ተቀመጭ ዛሬ አትወጭም ይላል ቀናተኛ ባል አይታችሁ ታውቃላችሁ የቀና ለእግዚአብሔር ለአምላኩ የሚቀና ሰው ደግሞ ኖርማል አይሆንም አንዳንድ አብኖርማሊቲዎች ይታዩበታል ዛሬ በእውነት በዚህ ቃል የእግዚአብሔር ቅናት ይግባባችሁ በጌታ በኢየሱስ ተረጋግተን መቀመጥ አንችልም የእግዚአብሔር ቅናት ስለ እግዚአብሔር ከመቅናት አልፎ የእግዚአብሔር ስለሆነው ነገር ሁሉ ያስቀናናል የእግዚአብሔር ቅናት ሲገባብን ስለ እግዚአብሔር ስምና ስለ እግዚአብሔር ክብር መቅናት ብቻ ሳይሆን የእግዚአብሔር ስለሆነው ነገር ለምሳሌ ጳውሎስ ስለ ቤተ ክርስቲያን ይቀና ነበር ለምን ለእግዚአብሔር ካለው ቅናት የተነሳ ስለ ቅዱሳን ይቀና ነበር የእግዚአብሔር ስለሆነ የእግዚአብሔር ነገር ሲነካ ዝም አይልም የእግዚአብሔር ቅናት የሚበላው ሰው ቤትህን ንቀዋል አለኮ የእግዚአብሔር ቅናት ስለ እግዚአብሔር ከመቅናት አልፈን የእግዚአብሔር ስለሆነው ነገር ሁሉ እንድንቀና ያደርገናል የእግዚአብሔር ቅናት የሚበላው ሰው አጥር ላይ አይቀመጥም ኒውትራል አይሆንም ለሁሉም የሚመች አይሆንም ባል አይታችኋል ጨዋ አይሆንም ቀናተኛ ባል አይችልም ጨዋ መሆን ቅናት ነው ቅናት ጨዋ አያደርግም ለእግዚአብሔር የሚቀና ሰው ጨዋ አይሆንም ለሁሉ ሰው የሚሆን አይነት ጨዋ ሰው አይሆንም ይለይለታል ያቋም ሰው ይሆናል ወይ ዛኛው ነው ወይ ዚኛው ነው ኤልያስ እኮ ያ ቅናት ነው ወይ ያህዌን አምልኩ ወይ በአለን አምልኩ ያለው በዛ ቅናት ነው ሙሴም እኮ የእግዚአብሔር ቅናት ነው የእግዚአብሔር ወገን የሆነ ይለይ ወይም ጥጃውን የሚያመልክ ደግሞ ይለይ እንዲል ያደረገውና ያስነሳው የእግዚአብሔር ቅናት ነው የእግዚአብሔር ቅናት ያለው ሰው አጥር ላይ አይንጠለጠልም ወይ ወደዛኛው ወይ ወደዚህኛው ሳይሆን መሃል ላይ ሊሆን አይችልም መካከለኝነት የቅናት ጉድለት ነው መለኮታዊ ቅናት ሲገባባችሁ መካከለኛ ትሆኑ አዎ ሰው ያደንቃቸዋል እንዴት አይነት ሚዛናዊ ሰው ነው እንዴት አይነት የተረጋጋ ሰው ነው እንዴት አይነት ኖ ክርስቲያን ሚዛናዊ አይደለም ራዲካል ነው ክርስቲያን ሚዛናዊ አይደለም አንድ ወገን ነው የእግዚአብሔር ወገን ነው ክርስቲያን አሜን ሚዛናዊ ለመሆን አትጣሩ እሺ አይኮንም ሚዛናዊ ሚዛናዊ ማለት ለዓለምም የሚመች ለእግዚአብሔር የሚመች የሚባል የለም ለሰው የሚመች ለእግዚአብሔር የሚመች የሚባል የለም እንደዛ የለም ምክንያቱም የእግዚአብሔር ነገርና እግዚአብሔር ሰማያዊ ነው ከምድር ጋር የሚመዛዘን ነገር አይደለም የእግዚአብሔር ነገር ብርሃን ነው ሌላው ጨለማ ነው በመካከል የለም
صدق نو ويامس نو تلاچا نو وي فكر نو برهان نو وي چلما نو اغزابير نو ويا غاننت نو مالهنيا ميبال يلم امين نو يميتوابرني الله ስለዚህ እግዚአብሔር ቅናት ሰውን ከመካከለኝነት ያወጣዋል አሜን ይለይለታል አሜን ይለይለታል አሜን ይለይለታል መስራ ቤቱ ውስጥ የለየለት ይሆናል ሰፈሩ ላይ የለየለት ይሆናል ቤተክርስቲያን ውስጥ የለየለት ይሆናል አሜን አንዳንድ እኮ ቤተክርስቲያን ውስጥ ቅዱስ ነው ፖለቲካውም ላይ ቅዱስ ነው ለሁሉም ተቀድሶ አይሆን ቅድስና ላንድ ነው ويل اغزابير نو قدسنا ويل ليلان اغزابير يمي غاراو قدسنا يلم مقدس مال لاغزابير مليت معناتنا اغزابير اي غارا اني انا انت اغزابير حابتنا امين كهوننا نا بقى امين قلناچو يالون سو اغزابير اي غاراهم بلوت اغزابير كما يودو نغر اي دابلم I know የእግዚአብሔርን ታቦት ወሰዱና ከዳጎን ጋር አስቀመጡት ዳጎንን ከሰከሰው አይደለ አይዳበልም እግዚአብሔር አንተ ሙስጥ ያለ ነገር ካለ ይከስከስ በኢየሱስ እግዚአብሔር ከዳጎን ጋር መቀጠል አይችልም አይዳበልም ስለዚህ ህይወታችን ለሁለት አይደለም ለአንድ ነው አንዱ ማን ነው እግዚአብሔር ነው ፍቅርህ ለአንድ ነው ለማን ነው እሱ እግዚአብሔር ቅናትህ ለእግዚአብሔር ፍላጎትህ ለእግዚአብሔር እንድትሆን ነው የተዋጀው አንተ እግዚአብሔር ነህ አንቺ እግዚአብሔር ነሽ ኢየሱስና ኢየሱስ ብቻ ልትሆን ነው በጌታ በኢየሱስ ነፍስ ውስጥ እንዲህ አይነት ቅናት ነበር በጌታ በኢየሱስ ነፍስ ውስጥ ቅናት ነበር ስሜታዊ የሚያደርግ ቅናት ስሜት የሌለው ክርስቲያን ሰው እንዴት ይሆናል ስሜት የሌለው ባል ካለ ሰውየውን እኔ ተራጠረዋለሁ ሚስቱ እሷ ብቻ ላትሆን ትችላለች አይደለም ሚስቱ ምንም ስትሆን ስሜት የማይሰጠው ባል ካለ ተርጥሪ ባሏ ምንም ሲሆን ግድ ማይላት ሚስት ካለች ጠርጥር ጤነኝነት አይደለም ጤነኝነት አይደለም ቅናት አደገኛ ሰዓት ነው ኢየሱስ ሊሸፍነው አልቻለም በቅናት ቅናት ቅዱስ ነው ራሱ የእግዚአብሔር ቅናት ድርጊቱ ሁሉ ቅዱስ ነው እየሰማችሁ ነው የእግዚአብሔር ቅናት ማቀው ሰው አሁን ኢየሱስ አንስቶ ጅራፍ አንስቶ ሲገር እንዴት ኢየሱስ ጅራፍ አንስቶ ገረፈ ይላል አይገባውም የእግዚአብሔር ቅናት ኢየሱስ ግን የእግዚአብሔር ቤት የንግድ ቤት ሆኖ ሲያየው ዝም ማለት አልቻለም አስቦበትም አይደለም አቅዶበትም አይደለም አቅዶ አውታውርዶ እግዚአብሔር እኮ ይሄን በገለብጠው ደስ ይለዋል ወይም ይሄን ግልብጥብጥ ባረገው ሰዎች ቀናተኛ ይሉኛል ብሎ አስቦበት አቅዶበት ኳልኩሌትድ ከሆነ ላይፍ እግዚአብሔር ይገላግለን አሜን አንደኛ እንደው ኳልኩሌሽን ምንድነው ከልብ ካለ መኖር ነው የሚመጣ አንድ ሰው የልቡን ማይኖር ከሆነ በሂሳብ ነው የሚኖረው የልባችን ኑረን እንለፈው የልቡን ማይኖር ሰው በሂሳብ ነው የሚኖረው ይሄን ብናገር እንትና ምን ይላሉ እንትና እንዴት ሪስፖንድ ያደርጋሉ እንትና ምንድነው የሚወደው ይሄኛው ሰው ምንድነው የሚወደው እንዴ አይነት ሰውነት እግዚአብሔር አይወድም ወገናች እየሰማችሁ ነው ክርስቲያን እንደዚህ አይደለም እና ኢየሱስ አጥንቶ ከመጽሐፍ ቅዱስም አንብቦ ዛሬ እኔ እንደማነበው ኢሳይያስ ኮ እንዲህ አድርጓል እኔም እንዲህ ላድርግ ብሎ አይደለም በውስጡ ያለ ያምላክ ቅናት ድንገት ገበነፈለበት እንዴ የሚያረግ ሰዓት እንደደባችሁ በኢየሱስ ፈቃደኛ የሆነ ጁን ያንሳና ሜኒበል ለመቀበል ማለት ነው አደገኛ ሰዓት ነው ይሄ አሜን
يسات بنفساتو يندد بغيتا بايسوس جيتا يسوس يوحنس وجه مراف هولت ك أسراسوس جمرو سكاسراسابات بتانبو يهود فاسكا كربو نبر بفاسكا جزينجدي بغون منون يامتونا يشت عالو يلوت عالو يسوس ودى يرساليم وطا بمكدسم بريوچن بغوچن رغبوچن يمشتوتن غنزب لغواجوچن تك أمت أواغيني يغمت جراف آبت جتو بسما سيات أهولو مالتكونو بغوچن بريوچن كمكدس آوت آتشو يلغواجوچنم غنزب آفسس غبتاچونم غلبابت رغبشاچوچنم يهن كزي وسدو ياباتين بيت የንግድ ቤት አታድርጉት አላቸው ምን አይነት ቅናት ነው ኢየሱስ አባት የኛ አባት አይደለም እንዴ ታዲያ ለምንድን ነው ኢየሱስ ቅናትም አይበላን ሊበላን ይገባል አባቱ አባታችን ስለሆነ ያባቴን ቤት የንግድ ቤት አታድርጉት አላቸው ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንደ ተጻፈ አሰቡ የቤት ቅናት ምን ይለኛል ይበላኛል እግዚአብሔር እንዲጠቀምባችሁ የምትፈልጉ ሰዎች ይሄ ጸጋ ያስፈልገናል መጀመሪያ መምጣት ያለበት ይሄ ጸጋ ነው ከድንቅና ከታምራቱ በፊት ማለት ነው ኢየሱስ ውስጥ ይሄ ጸጋ ነበር የእግዚአብሔር ቅናት ይበላው ነበር ያንገበግበው ነበር እዚህ ላይ እንደዚህ ነው የተገለጠው ህዝቡን ደሞ ሲያየው ረራሄ ሆኖ ቸርነት ሆኖ ያቃጥለዋል ቀኑን ሙሉ ቆሞ እንዲያገለግል የሚያደርገው ያ ቅናት ነው የወደቀውን እንዲያነሳ የሚያደርገው ያ ቅናት ነው ያባቱ ቅናት ቅናት በነገራችን ላይ የፍቅር ውጤት ነው የፍቅር ውጤት ነው የፍቅር ክፍል ነው እግዚአብሔር ፍቅር ነው ያ ፍቅር የሆነ እግዚአብሔር ረራሄው ከፍቅሩ የሚመነጭ ነው ምህረቱ ከፍቅሩ የሚመነጭ ነው ለጋስነቱ ከፍቅሩ የሚመነጭ ነው ቅናቱም ልክ እንደዚሁ ከፍቅሩ የሚመነጭ ነው እየሰማችሁ ነው ወይ ከነጋናችሁ ወይ ፍቅር ያለ ቅናት አይሆንም ፍቅር ያለ ቅናት አይሆንም ፍቅር ያለ ቅናት አይሆንም እግዚአብሔር ፍቅር ነው ስለዚህ በፍቅሩ ለጋስ ነው ይሰጣል በፍቅሩ ማህሪ ነው ይምራል በፍቅሩ ይቅር ባይ ነው ይቅር ይላል ልክ በፍቅሩ ደግሞ የሱ ብቻ እንድንሆን ይቀናል እሱ ብቻ እንድናመልክ ይቀናል እሱ ብቻ እንድንወድ ይቀናል ለሱ ብቻ ህይወታችን እንድንሰጠው ይቀናል ሊሰጠን እንደሚወድ ሁሉ ሊባርከን እንደሚወድ ሁሉ ሊምረን እንደሚወድ ሁሉ ይቅር ሊለን እንደሚወድ ሁሉ ደግሞ የሱ ብቻ ሊያደርግ ይቀናል ወገኖቼ ብዙዎቻችን ያልገባን እሱ ይመስለኛል እግዚአብሔር ፍቅር ነው ገብቶናል ፍቅር ስለሆነ ይመረኛል ፍቅር ስለሆነ ይቅር ይለኛል ፍቅር ስለሆነ ይሰጠኛል አዎ እሱን ያደርጋል ፍቅር ስለሆነ ደግሞ ይቀናብኛል ፍቅር ስለሆነ ደግሞ ይቀናብኛል ባል የሚወዳትን ሚስቱን ያለብሳታል ያስጊጣታል ይንከባከባታል ግን ደግሞ ይቀናባታል እግዚአብሔርም እንደዚሁ ይቀናባቸዋል እግዚአብሔር እንደ መታደል እኮ ነው እግዚአብሔር የሚቀናበት ሰው መሆን ደግሞ እንዴት መታደል ነው እንዴት መታደል ነው እንዴት መታደል ነው እግዚአብሔርን እናስቀናውን ይላል መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 10 እኛስ ከሱን በልጣለን እያስቀና ነው መኖር አንችል አንዲት ሴት ብልህ ከሆነች ባሏ ባለጸጋ አዋቂ ሁሉ በሁሉ የሆነው ከሆነ እያስቀናችሁ ለመኖር መሞከር የለባትም እየታዘዘችሁ ነው መኖር ያለባት በማስቀናት ሊሳካላት አይችልም እስራኤላውያን ድካማቸው የማስቀናት መስሎኝ ነው የሚታያቸው እግዚአብሔር እንደዚህ ከቻለስኪ ያድርግ ይላሉ እግዚአብሔርን በማስቀናት ያዛባ ማልክቶች ይሄና ይሄን ያደርጋሉ እስኪ የኛ ሳምላክ ይሄን ያደርጋል አንዳንድ ጴንጤ የሚናገረው አላፉን ያላረመ ጴንጤ ማለት ነው እግዚአብሔርን ተገዳደርኩት አምላክ ከሆንክ እንደዚህ ብለ ይተውሃል ምን ታመጣለ እግዚአብሔር ቢተው ዝም ቢልህ ምን ታመጣለ አንተ ከሱ ትበልጣለ ተገዳድረህ ነው የሚያዋጣ አያዋጣህም መገዳደር ይሄ ቆሻሻ ቃል አትጠቀሙ ቸርች ውስጥ እግዚአብሔርን ተገዳደርኩት ተወራረድኩት አይባልም እየሰማችሁ ነው ወይ እየሰማችሁ ነው አመንኩት ነው ማለት ያለባችሁ
ይሄ ሰው ሞቶ ሲመስክር ሲዘምር የሰማችሁትን አትበሉ መጽሐፍ ቅዱሳዊ ያለው ነው እኛ ከሱን በልጣለን ንገሩኝ እስኪ ዝም ብትሰጥ ለበጥ ብለህ እግዚአብሔርን ማምለክ ነው የሚያዋጣ እኛ ከሱን በልጣለን ጌታን እናስቀናውነ እኛስ ከሱን በልጣለን በማስቀናት ሽሩሩ እንዲለን አይ ኖ ኖ ኖ አይሆንም አይሆንም ወደ ተገዛለት ፈቀደ ተገዛለት ስለሚያዋጣ በጣም ከገረመኝ ነገር ውስጥ እኔም እንደዚህ አይነት መዝሙር ሰምቻለሁ እንዲህ አይነት መዝሙር ለመዘመር በቃት ያለው ሰው የታደለ ሰው በባዶ እንዳመሰግነህ ትላለች ሊሊ በባዶ እንዳመሰግነህ ድል ሰተኸኛል እንዴት እንደማመሰግነህ በባዶ ማለት እድሌ ነው በቃ መታደል ማለት እኮ ምንድነው እንዴት ልበላችሁ እኔ ድሮ ልጅ ያለው ማዘር ገበያ ስትሄድ በጣም ደስ ይለኛል ለምን ስትመለስ ያላገኘሁትን እድል ማለት ነው ቤቱን በነጻነት አግኝቼ ጠርጌው አስተካክየው ቡና አስተካክዬ ቆልቼ ሳልባል ማለት ነው ብቻ ስትመጣ የሆነ ሰርፕራይዝ ሆና በቃ የሆነ ስትደስት ማየት ፈልጋለሁ ማለት እድል ፈልጋለሁ ማለት ነው አሁን ብዙ ሰው አርግልኝና ላመስግነ ነው የሚለው አይደለ ግን እስኪ እንደው በቃ እግዚአብሔር ምን ያህል ተወዱታላችሁ በባዶ እድል አድርጋችሁት ጌታ ይመስገን እግዚአብሔር እንዴት እንደምወደው በዚህ ባዶነቴ ውስጥ አሳየዋለሁ ይሄ እድሌ ነው መታደሌ ነው እንዴት እንደማምነው እንዴት እንደምደገፍበት ይሄ ለኔ ኦፖርቹኒቲ ነው የሚል ሰው አለ ይግባን በእውነት እንደዛ ነው መሆን ያለበት ተለማምጠን ልንኖር የሚገባን ነው እግዚአብሔር ተለማምጠን እየሰማችሁ ነው ወይ ተለማምጠን ነው ተለማምጠን ነው እግዚአብሔርን ከእግዚአብሔር ጋር መኖር ያለብን እሱን የሚመስል እንደሱ የሚያዋጣ የለም ታዲያ እንደምስኪን ለምን እንከተለዋለን እንደምንረዳው አይነት እንደምንደግፈው አይነት የሆነ ነገር እንደምናደርግበትና በቃ ያለኛ እንደማይኖር ለምን እንደው እንደዛ ምን ሆነው ለምን እንደው ወደደን ግን እንዳትረሱ ዛሬ እግዚአብሔር አምላክ በፍቅሩ የማረንን ይሃል በፍቅሩ ይቅር ያለንን ይሃል በፍቅሩ ጸጋውን ያበዛልን ይሃል በፍቅሩ ደግሞ ይቀናብናል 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 እግዚአብሔርን ከማስቀናት ለእግዚአብሔር ወደ መቅናት ዛሬ መሻገር ይሁን በኢየሱስ እግዚአብሔርን ከማስቀናት ለእግዚአብሔር ወደ መቅናት መሻገር ይሁን ዛሬ በኢየሱስ መጽሐፍ ቅዱስ የእግዚአብሔር ቅናት ይሄን ያደርጋል ይላል ሪደምሽናችን በእግዚአብሔር ፍቅር ነው መዋጀታችን የተሰራልን ግን በእግዚአብሔር ቅናትም ነው የእግዚአብሔር ፍቅር ፓኬጅ ነው ቅናቱ ኢሳይያስ ምዕራፍ 9 ቁጥር 6 እና 7 ከኔ ጋናችሁ ቅዱሳን ከኔ ጋናችሁ ወይ ኋላ ያላችሁ ከኔ ጋናችሁ ሴም ቲቪን እያያችሁ ያላችሁ ከኔ ጋናችሁ ከሆናችሁ ግለጹልኝ ህፃን ተወልዶልናልና ወንድ ልጅ ተሰጥቶናልና አለቅነት በጫንቃው ላይ ይሆናል ስሙ ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናው ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል ለሰላሙ ፍጻሜ የለው ይልና ይሄ ሁሉ የእግዚአብሔር ቅናት ይህን ያደርጋል ይላል ጌታ ስሙ ይባረክ የማን ቅናት እግዚአብሔር ቅናት ይሄን ያደርጋል የእግዚአብሔር የማዳን መንገድ የእግዚአብሔር ቅናት ነው የእግዚአብሔር የንግስናው መንገድ የመንግስቱ መንገድ የእግዚአብሔር ቅናት ነው እግዚአብሔር ይሄን ያህል ዋጋ ከፍሎ ከዲያብሎስ እጅ እንዲገዛን ያደረገው ፍቅሩ ነው በፍቅሩ ውስጥ ያለ ቅናቱ ነው ጌታ ስሙ ይባረክ አንድ ሰው ቢገባውና እንደው እንደሆነ አሜን ሳይሆን የገባው ሰው አለ ግን
እግዚአብሔር አንድያ ልጁን ከፍሎ የራሱ እንዲያደርገን በዛች ቀን ዲያብሎስ የኔ አረኳቸው ባለቀን ጌታ የተናገረው ቃል እኮ ከዚህ ቀናቱ የመነጨ ቃል ነው you never በፍጹም ሰውን የራስ ማድረግ አትችልም የሚል ቀናት እኮ ነው ካልቀናን እኮ ነፍሳትን እንደዛ ጥምጥም ልንልና ወደ ጌታ ልናመጣቸው አንችልም ካልቀናን እኮ ዲያብሎስ ያታለላቸው ያሉ ሰዎችን ከዲያብሎስ እጅ ለማስጣል ልንተጋ አንችልም ጌታ ግን እንደዛ ነው ያደረገው የእግዚአብሔር ቅናት ይሄን ያደርጋል ስለዚህ የእግዚአብሔር ቅናት አድራጊ ነው ጌታ ስሙ ይባረክ እግዚአብሔር አንድ ልጁን እንዲሰጥ ያስገደደው ፍቅሩ ነው የፍቅሩ ከፍታ ቅናትን ወልዷል ሆሴዕ ምዕራፍ 2ን ሂዳችሁ ብታነቡ መልካም ነው ብናነበው መልካም ነው ጊዜ አነሰኝ ወይኔ ግን ደምንም በፍጥነት ማንበብ አለብን አውጡ ሁላችሁም ሆሴዕ ምዕራፍ 2ንና እግዚአብሔርን በእውነት በደንብ ስሙት ሆሴዕ ምዕራፍ 2 አውጡና ሁሉም ብታነቡት መልካም ነው ሆሴዕን ግን ምዕራፍ 2ን ደግሞ ብታነቡት አክቹአሊ አንብቡላለሁ ሄዳችሁ ምታነቡ አይመስለኝም ግን ብታነቡት መልካም ነው ተረጋግታችሁ በጣም አስደናቂ ምዕራፍ ነው ማለት እግዚአብሔር ራሱን እስራኤል ባል እንደሆነ የገለጠበትና እስራኤል በተባረከች ጊዜ ባሏ ስለሆነ የቃል ኪዳን ባሏ ስለሆነ እና አምላኳ ስለሆነ በህል በውሃ በጥበቃ በሚያስፈልጋት ነገር ሁሉ በባረካት ጊዜ እግዚአብሔርን ትታ ከሌሎች ጋር ሄዳ አመነዘረች ማመንዘር ማለት ቃል ኪዳንን ሰብሮ ለሌላ መሆን ማለት ነው እየሰማችሁ ነው እና ሄዳ ስታመነዝር እግዚአብሔር በነብዩ በሆሴዕ አማካኝነት የተናገረው ነው ይሄ ነገር በጣም እግዚአብሔርናኛ ያለንን ግንኙነት በሚገርም ሁኔታ የሚገልጥ ነው ስለዚህ በደንብ ስሙት እናንተ ቤት ብታነቡት ደስ ይለኛል በጣም አስፈልጊ ስለሆነ ምንድነው ታዲያ እግዚአብሔር የሚለው በጣም እንዴ እኔ ባለበስኩሽ አንዳንድ ሚስቶች እኮ አሉ አይደለ ይቅርታ አድርጉልኝ ሰው መናገር ፈልጌ አይደለም ለምሳሌ ስለሚጠቅመኝ ነው አንዳንድ ሚስቶች ከመጋባታቸው በፊት ደካማ ምናምን ሆነው በአጋጣሚ ጥሩ ባል ጥሎበት ይወዳትና ያገባታል ካገባት በኋላ ይሸልማታል ያሸለ ያሰማምራታል ያስውባታል መልካም መልካሙን ስትበላ መልካም መልካሙን ስትለብስ ምናምኗ ሲያምር ከዛ የሆነ ሰው ቢፈልጋት ድሮ አመዳም የነበረችውን ባል ባለበሰ ባል ወዝ በሰጠ ባል ባሳመረ ሌላ ሰው አማረ ብላ ወደዛ ሰው ብታዘነብል ምን አይነት ወንጀል እንደሆነ አስቡት ሁለት ጊዜ ወንጀል ነው እና እስራኤል በእግዚአብሔር ላይ እንደዛ ነው የሆነችው ማለት ከግብጽ ምድር ሲያወጣት ባሪያ ነበረች አመዳም ነበረች ጭቃ አቡኪ ነበረች ልክ እንደኛ እንደ ብዙዎቻችን ማለት ነው እግዚአብሔር ግን ወሰዳትና ወግ ማረግ ሰጣት አሳመራት አስወባት እኔነት ሰጣት የሆነ ኔሽን የሚያቃት አይነት ኔሽን ሆነች ግን ይሄን አምላኳን እንዲህ ያደረጋትን አይደንቲቲ የሰጣትን ውበት የሰጣትን አምላኳን ትታ ሌሎችን ያዛብ አማልክት አመልካለው አለች እና እሱ በሰጣት ሀብት ሄዳ መሰዊያ ተሰራለች በወርቅ ተለብጣለች ያማልክቶችን ማለት ብዙዎቻችን እግዚአብሔር በባረከን በረከት እኮ ነው ኃጢያት ምንሰራበት የኃጢያት ሆቴል ምን ይዝበት የኃጢያት ልብስ ምን ለብስበት የኃጢያት ቀጠሮ ምን ቀጥርበት የሥራ በር ክፈትልኝ ብለን አንኳኩተን ተከፍቶልን ባገኘነው ደሞዝ ነው ቀባን ብለን ባገኘነው ቅባት በመጣው ቀና ነው ምናመነዝርበት እኔ እሱ ነገር ትንሽ ይሰቀጥተኛል ሁነት ለመናገር አመዳም ሳለን እግዚአብሔርን ጮኸን ቀባኝ አስነሳኝ ላከኝ ብለን በሱ ቅባት ህዝብ አወቀን በሱ ቅባት ሰው ወደደን ከዛስ እናመነዝርበታለን እግዚአብሔር ምን ያህል እንደሚያዝን አስቡት ከኔ ጋር ናችሁ ወይ ወገኖች ምን ያህል እንደሚያዝን አስቡት ከምን እንደተነሳን የምንረሳ ሰዎች ማን እንደነበርን የምንረሳ ሰዎች ጫማ መቀየር የማንችል ሰዎች ካልስ መቀየር የማንችል ሰዎች እግዚአብሔር ቀባቱን ሲሰጠን ጸጋውን ሲሰጠን የሰው መውደድ ሲሰጠን በዛ ምክንያት በመጣ ልብስ በዛ ምክንያት በመጣ ገንዘብ በዛ ምክንያት በመጣ ሀብት በዛ ምክንያት በመጣ ዕውቅና ኃጢአት ይመጣል አመጻ ይመጣል ክፋት ይመጣል በደል ይመጣል እስራኤል ልክ እንደዚህ ነው የሆነችበት ለምን እንደሆነ የምጠቅስላችሁ
እግዚአብሔርን ማምለክ ማለት ከእግዚአብሔር ጋር መጋባት ማለት ነው። እየሰማችሁ ነው ወይ? ከእግዚአብሔር ጋር ምን ማለት ነው? አምልኮ ማለት የዛ የጋብቻ ኢንተራክሽን ማለት ነው። የዛ ጋብቻ ኢንተራክሽን ነው አምልኮ። ህይወቱ ግን ጋብቻ ነው። ተጋብታችኋል። ተጋብቻለሁ። ጌታ ስሙ የተባረከ ይሁን። ስለዚህ ያገባኝ እግዚአብሔር ይቀናብኛል ማለት ነው። ለሱ ብቻ እንደሆነ የሱ ብቻ እንደሆነ ለሱ ብቻ እንደሆነ ይቀናል። ለዚህ ነው ይሄን ክፍል አምልኮ ጋብቻ ነው። አምልኮ የጋብቻ ቃል ኪዳን ነው። ሆሴ ሁሉ እናንተ አንብቡት ምዕራፍ 2 ቁጥር 18 ግል ጀምር። በዛን ቀን ባሌ ብለሽ ትጠሪኛለሽ ግን ምን ይላል? ከዛ አለ ኦ አለ እግዚአብሔር ኦ ለዚህ ነው አሁን እንደዚህ ነው በሰጠውሽ ነው ፉን ፉን የምትይብኝ አለና ካንቺ እነዚህ ነገሮች ሁሉ ምን አደርጋቸዋለሁ? ወስዳቸዋለሁ ወደ ምድረ በዳ አመጣሻለሁ። እኛ አለ ወደ ምድረ በዳ አመጣሻለሁ ለልባ እናገራታለሁ ኧረ አደጋ ነው ምድረ በዳ ማለት እኮ በቃ ይያለ አላመለከኝም ስም ይያለ ዝና ይያለ ገንዘብ ይያለ ለኔ ልትሆን አልወደድክም። ስለዚህ ያለህን ሁሉ ወስድብህና ቢዚ ያረገህን እንዳታመልክ ያረገህን ለሌላ እንድታጠን ያረገህን እሱን ነገር ወስድብህና ወደ ምድረ በዳ መጣሃለሁ። ምድረ በዳ ሰው የሌለበት ምድረ በዳ ማለት ለምላሜ የሌለበት መናምን የሌለበት ነው። ወደ ምድረ በዳ አመጣሃለሁ። ከዛ ብቻህን ስትሆን እኔ ብቻ መጥቼ በቃ በፊትህ ቆማለሁ። በቃ ምድረ በዳ ማለት እሱ ነው። ከዛሬ ጀምሮ ያን ጸሎት ስትጸልዩ ደንግጦሽ እሱ ነው። ብዙዎች በረከት ተወስዶባቸው ነው እንደገና እግዚአብሔር የልጅነት ፍቅርሽን ታስቢዋለሽ ይላል። ከግብጽ ምድር ያወጣውሽ ጊዜ ምድረ በዳ ያለች ሲያገኛት ምክንያቱም ይወላችሁ ይያላችሁ የመጡ ሰዎች አሉ አይደለም? ይያላችሁ ሰዎች ማለት በቃ ያላችሁ መሆኑን ክብራችሁን ስማችሁን ዝናችሁን ውበታችሁን ተመልክተው ከፍ ባላችሁ ጊዜ እውነተኛ የሚመስሉ ወዳጆች ይከቧቸዋል። ግን ልክ ስታጡ ግን ድንገት ማጣት አያድርስባችሁና ማጣት ሲጀምሩ እነዚህ ሁሉ ይሸሻቸዋል። ሲሸሻቸው ትዝሚላችሁ ማን ይመስላችኋል? የምድረ በዳው ወይም የድሮ ወዳጃችሁ? እየሰማችሁ ነው ወይ? የድሮ ወዳጃችሁ ባዶ ይያላችሁ በእውነትና በቅንነት ከናንተ ጋር የነበረው ያ ወዳጅ ትዝላችኋል። እግዚአብሔር እንደዚህ ነው ያለው፣ እኔ የልጅነት ባልሽ ነኝ፣ ባዶ ሳለሽ ነው ያገባውሽ፣ በኃጢአት ተጨማልቀሽ ሳለ ነው የኔ ያደረኩሽ፣ ባሪያ ይያለሽ የግብጽ ባሪያ ይያለሽ ነው መጥቼ እኔ አምላክሽ ሆናለሁ አንቺ ህዝቤ ሁኚ ብዬ በቃል ኪዳን ያገባውሽ። አሁን ግን አገኘው ብለሽ ተሳካልኝ ብለሽ እረስተሽኛል። ስለዚህ እሱን ሁሉ ሶስድብሽ የልጅነት ፍቅረኛሽ እኔ ትዝልሻለሁ አለኮ። ብዙ ሰው ሄዶ ባክ አርጎ ጉስቁልቁል ካለ በኋላ ወይኔ እግዚአብሔር ይሻለኛል በቃ የልጅነቴ ያሳደገው ትዝላ ይኖ ስትሰ ይወላችሁ ከኔ ጋር ናችሁ ወይ? ስትባረኩ ወደ ኋላ አስተውሉ፣ ትዝ ይበላችሁ፣ አልቅሱ። እግዚአብሔር ከየት እንዳነሳችሁ ስልጣን ስታገኙ ገንዘብ ስታገኙ ቤት ስትሰሩ ሚስት ስታገቡ ልጅ ስትወልዱ አገልግሎት ሲሳካ አትርሱት። ወገኖቼ እየሰማችሁ ነው ወይ? አትርሱት። ጓደኛችሁ ሆኖ ይቀጥል እሱ። እንዴስ እኮ ገና ያለው ነው እኮ። ምኑ ለምንድን ነው የምንነቀው? ከዚህ በላይ እኮ ያለው ነው ገና። የሌለው ሲናቀሽ የሌለው ምስኪን ሰው እግዚአብሔር እኮ ገና ያለው አምላክ ነው። ግን ብዙ ጊዜ ሰዎችን እንዳያዩት ይሄ የሰጣቸው ጊዜ ብዙ ነገር ይረሳሉ። ከዛ የሄደ ጊዜ እግዚአብሔር ግን እኮ በልጅነቴ እንዲህ ብሎ ተናግሮኝ ይያሉ ማልቀስ ይጀምራሉ። የልጅነታቸው መጥቀስ የሚጀምሩት ስልጣን ቦታ ላይ ገንዘብ ቦታ ላይ የክብር ቦታ ላይ የምናምን ቦታ ላይ ሆኖ ሳይሆን ያጡ ቀን ነው የነጡ ቀን ነው። ግን በዛ ስፍራ ላይ ሆኖ ቢያስተውሱት እግዚአብሔር አይተዋቸው እንዲያውም ከክብር ወደ ክብር ያሻግራቸዋል። አሜን። ከኃይል ወደ ኃይል ይጨምርላቸዋል። አሜን። በመደረቢያ ላይ መደረቢያ በውበት ላይ ውበት ይጨምርላቸዋል። አሜን። የሚቀና ባል ለሚስቱ የሚገዛ ይመስላቸዋል፣ እሷም ብትገዛ ይናደድባታል። ስለዚህ በዛን ቀን ባሌ ብለሽ ትጠሪኛለሽ እንጂ ዳግመኛ ባሌ ብለሽ አትጠሪኝም። ባል የሚለው ያኛው ነው። እና ይሄ ምን ማለት ነው? በዛን ቀን ማለት ወደ ምድረ በዳ ይሄን ነገር አሁን ያልኳችሁን ካረኩብሽ በኋላ ያኔ ባሌ ትይኛለሽ
ይላል እግዚአብሔር የባሊ ምንም ስም ካፋ አስወግዳለሁና በስማቸው እንግዲህ አይታሰቡ በዚያን ቀን ከምድር አራዊትና ከሰማይ ወፎች ከመሬት ተንቀሳቃሾች ጋር ቃል ኪዳን አደርግላቸዋለሁ ማለት በረከትን እንደገና እመልስላቸዋለሁ ለዘላለም ይላል ቁጥር 21 ላይ ለኔ እንድትሆኝ አጭጨሻለሁ ጎናቹ ያለውን ሰው እግዚአብሔር ለዘላለም የሱ እንድትሆን አጭቶሃል እሷ ለጊዜው አደረገችው እግዚአብሔር ግን ለዘላለም ለኔ እንድትሆኝ ምን ብየሻለሁ አለ አጭጨሻለሁ በጽድቅና በፍርድ በመረትና በርህራሄ አጭሻለሁ አለ ጌታ ስሙ ይባረክ ለኔ እንድትሆኝ በመታመን አጭሻለሁ አንቺም እግዚአብሔርን ታውቂያለሽ ከዛ በኋላ ማለት ነው ግን የሚገርማችሁ ነገር እግዚአብሔር እንደዚህ ነው በዚያን ቀን እመልሳለሁ ይላል እግዚአብሔር ለሰማይ እመልሳለሁ ሰማይ ለምድር ይመልሳል ምድርም ለህልና ለወይን ጠጅ ለዘይት ትመልሳለች እነርሱም ለእስራኤል ይመልሳሉ በምድር ላይ ለኔ እዘራታለሁ ምህረትም የሌላትን እምራለሁ ህዝቤም ያልሆነውን አንተ ህዝቤ ነህ እለዋለሁ እርሱም አንተ አምላኬ ነህ ይለኛል ይሄ የእግዚአብሔር ቅናት ነው ይሄ የእግዚአብሔር ቅናት ነው ወገኖች ከዛሬ ጀምሮ በጌታ በኢየሱስ ስም እግዚአብሔርን ከማስቀናት ለእግዚአብሔር ወደ መቅናት እንሻገራለን የመንፈሳዊ ህይወት መቀዝቀዝ አንዱ ምልክት ለአምላክ ያለን ቅናት መቀዝቀዝ ነው ቅናት የፍቅር ሙቀት ነው ቅናት የፍቅር ሙቀት ነው ቅናት የፍቅር ግለት ነው ሰው በፍቅር ሲግል ይቀናል ቀናተኛ ይሆናል ነፍስህን ቅናት የፍቅር ቅናት ያጋያታል አለመቅናት ያመንዝራነት ምልክት ነው አለመቅናት ያመንዝራነት ምልክት ነው አንድ ሰው ለአንድ ሰው ብቻ ሳይሆን ሲቀር ነው አለመቅናት የሚችለው አለመቅናት ህይወታችን ለተለያየ ነገር ተከፋፍሎ መሄዱን አመላካች ነው ህይወታችን በብዙ ጉዳዮች መያዙን አመላካች ነው የማይቀና ህይወት ካለን አመንዝራ ህይወት አለን ማለት ነው ለእግዚአብሔርና ለእግዚአብሔር ብቻ ዓለም ሆናችንን የሚያሳይ ነው አንድ ሰው የእግዚአብሔር ቤት ላይ ቸልተኛ ከሆነ የእግዚአብሔር ጉዳይ ላይ ቸልተኛ ከሆነ እንዳይመስላችሁ ሌላ ቦታ ላይ ግን በጣም ሲሪየስ ነው ሌላ እኔ አገልጋይ ስለሆን ካቃለሁ የእግዚአብሔር ቤት ጉዳይ ብዙ ግድ የማይላቸው ሰዎች በራሳቸው ጉዳይ ግን የሚያነጉ በራሳቸው ጉዳይ ግን የሚኳትኑ ከጧት እስከ ማታ ሽናሽናቸው ወገኖቼ ሽናሽናቸው ስለዚህ እንደው ቅዝቅዝ ቢል የእግዚአብሔር ቤት ላይ ሰው ሁሉ ቀዝቃዛ ሆኖ አይደለም ሚግልበት ቦታ አለ ያ ሚግልበት ቦታ ፍቅሩ ያለበት ቦታ ነው የሚወደው ቦታ ነው እየሰማችሁ ነው ወይ ልቡ የተከፈለበት ቦታ ነው ስለዚህ ለእግዚአብሔር አለመቅናት እና እግዚአብሔርን በቅናት አለመውደድ የምንወደው ሌላ ነገር እንዳለ ያመለክታል ልባችን ያዘ ሌላ ነገር እንዳለ ለኛ ክብር ያለው ስፍራ ያለው ከእግዚአብሔር ደግሞ የተዳበለ ነገር እንዳለ ያሳያል ያመንዝራነት ምልክት ነው ዛሬ በጌታ በኢየሱስም ውሽሞች ሁሉ ከህይወታችን ይራገፉ እኔ የእግዚአብሔር ነኝ በሉ እስኪ በእኔና በእግዚአብሔር መካከል ምንም እንዲገባ አልፈቅድም በሉ እስኪ በሉ በደም ከልባችሁ ውስጥ በሉት ገንዘብ ቢሆን በሉ ክብር ቢሆን ስልጣን ቢሆን ድህነት ቢሆን ያለው ቢሆን የሚመጣው ቢሆን በእኔና በእግዚአብሔር መካከል እንዲገባ አልፈቅድም በሉ እስኪ ከአምላኬ ፍቅር እንዲለየኝ አልፈልግም በሉ እስኪ በል እንዲያቀዘቅዝብኝ አልፈልግም በሉ አይቻለም ሁለት ነገር መውደድ አይቻለም ገንዘብን የሚወደው ገንዘብ ያለው ሰው ብቻ ነው ብላችሁ እኔ እኮ ገንዘብ ስለሌለኝ ገንዘብ ፍቅር የለኝም እንዳትሉ ደሃ ሙልጭ አድርጎ ነው ገንዘብ የሚወደው አሜን አው ይብሳል በዶች ገንዘብ መውደድ ስለዚህ አይ ስለሌለኝ እንዳትሉ ራሳችሁን ተመልከቱ ግለት የለም በነፍሳችን ውስጥ ግለት ከሌለ መርምሩ እኔ ያልኩት እውነት ካልሆነ በእውነት መታችሁ ጠይቁኝ ግለት ያለበት ስፍራ አለ የሚያንገበግባችሁ የእግዚአብሔር ቤት ጉዳይ አንገበግባችሁም አይደለ የእግዚአብሔር ስም ጉዳይ አንገበግባችሁም የወንጌል ጉዳይ አይበላችሁም አይደለ ግን የሆነ ስፍራ የሚበላችሁ አለ የሚያቃጥላችሁ አለ ሲነካ የሚያናድዳችሁ
لمن تنك قبلاتو متتشقاچقو بت يصلو ساعاتاچون هولو ميقوطاطر باستر ليصليلاچو بيل يصلو ترساچو يميهون اج ليچانباچو بيبال ميچانبت مكنيات تنبيت بتفلغو تنبيتون متفلغوبت مكنيات ذات بقى يا نو خدايو اونتاو اسو نو سو لباچون يتقوطاطرو نجر يكفلو نجر سلاله نو يغزابير بيت غداي يونه چلانچل ميهونو املاكاچ نو منفساوي منزرنا ينورال يهن عالم مودد كبر مودد سلطان مودد غنزم مودد ايه منزرنا نو يسماچي نو وگنوچي ايهن سناس وگدو لذين ود مدربدا منلاتالو على امطاتالو منم يليلبت بوتالاي امطاتالو اني بچا گنيلاتالو ياني للبوا نغراتالو إنيا أوكن أون صوم صلوات التاستمر نو باستر كالاتشو صوم صلوات مالت صوم مالت أوكن زرياتشم مدربدا مدرجنا لازم هنا يستمركوت صوم مالت زرياتشم من مدرجانو مدربدا إخيار سايوسدن بفك أداتشن قلنا شو يعلم سو إخيار وده مدربدا كم يوسد بالوت أنت راسه بالوت فك أدا وده مدربدا هيد يسوس ودى مدرى بدى من علي الال هيدا من ليادرق ليز اوم ودى مدرى بدى اوم مالت ودن النافكدن مدرى بدى وست من قوى يبت قزينا امين نووي يا قبان دالا قبا يا اللون دليل لو يمي بلان دم ما يبلا مالت يا اللوم كتفو مي بلام شرو مي بلام ودو النافكدو اما يبلا بتساعت مالتنا يسماتشو نووي اوم مالت السنو እግዚአብሔር ብቻ በልባችን እንዲነግስ ጌታ ስሙ ይባረክ እሱ አባብሎን ሳይሆን ፈቅደን ወደ ምድረ በዳም ሄደን ከሱ ጋር የምንገናኝበት ሃሌሉያ ዞር በሉና እግዚአብሔር አምላክ ብቻን ሊያገኝ ይፈልጋል በሉት ለምንድን ነው ወደ ምድረ በዳ ወስዳታለ ያለው ብቻን ሊያገኛት ይፈልጋል አምላክ እግዚአብሔር ተባባሉ የሚወድህ እግዚአብሔር ብቻን ሊያገኝ ይፈልጋል ودهنا فقده بالوت بتشاهن هونلت اسو صوم صلوت يبال صوم صلوت ودهنا فقدن بتشاچن يمنهونبتن جيتا اسمو يبارك لباچن بمنم نجر اندايياز مننادرغبت كمغب راساچن يمنكلكلبت نو اغزابهير يمسغن امين اغنياچوي اغنياچوي كبر لجيتا يهون اسمو لزلالم يبارك صوم يفقادن يفق يفقاد مدربدا نو صوم يفقاد مدربدا نو ودونا فقدو ود مدربدا مهد نو مصوم مدربدا وهانا اهل يمتطابت سوتشنا سلطاني يليلبت يبتچينن سفرا نو اغزابير ودزيا امطاتالو بزيا يلجنت فقرنيوان انين اندغنا تاسبنيالچ يلال ليلوش سينورو يميمطو سيتاطا يميهدو سلهونو بمدربدا اتاسباچو اغزابير گن يمدربدا وداجوا سلهونه ود مدربدا ستمطا يرسون فقر متو يسو فقر متو دقن يلباتال اسكي موكروت كبزو نگر راساچون قطبونا كذا لك ود صلو ستهدو اغزابير اغزابير ودهالو مالت تجمرالاچو لمن بتلو انزا يميكافلو يميغارو پاراسايتوچ እሺ ወሽሞች ያልኩት ልቀይረውና ፓራሳይቶች የእግዚአብሔርን ፍቅር እየተጋሩ ያሉት ሳታውቁ ይሸሻሉ ስለዚህ ናቹራሊ የእግዚአብሔር ፍቅር መጥቶ ድቅን ይልባቸዋል በጾም በጸሎት ይሄ ሆኖበት የሚያቀሰው አለ የሚመሰክርልኝ መጾም መጸለይ ሲጀምሩ የእግዚአብሔር ፍቅር ግለት ወደ ውስጣቸው መጥቶ ያቃል እውነት ነው ይሄ ስለዚህ በሚቀጥለው 21 ቀን ስንጾም ስንጸልይ ይሄ ሰዓት እንዲነድን ፈልጋለሁ አሜን ይሄ ሰዓት ይነዳል ነፍሳችን ውስጥ ግለት ከሌለ ማድረግ ያለብን ጥበብ እሱ ነው ግለት ስናጣ ማለት ነው ክብር ለጌታ ይሁን አሜን ሃሌሉያ አሜን ሃሌሉያ አሜን ሃሌሉያ አሜን ጾም እግዚአብሔር ለልባችን ለመናገር ለብቻችን እኛን የሚያገኝበት ስፍራ ነው ለእግዚአብሔር ያለን ፍቅርና ቅናት የሚታደሰው በዚያ ምድረ በዳ ነው ለእግዚአብሔር ያለን ፍቅር እና ቅናት የሚታደሰው እና ይሄን በየጸርሳለሁ
ጾም ጸሎትን በህይወቱ የማይለማመድ ሰው የሚቃጠል የእግዚአብሔር ቅናት በህይወቱ የለም የሚቃጠል የእግዚአብሔር ፍቅር በህይወቱ የለም ትልቅ ለምምር ነው በሁለተኛው ሰርቪስ ላይ ጾም ጸሎት የጾምና የጸሎት በረከቶች የሚል ትምህርት አስተምራለሁ ይሄን የተካፈላችሁ ያኛውን እንዳያመልጣችሁ ቲቪ ላይ ተመልከቱት ጾም እና ጸሎት ይሄን ያምላክ ቅናት እና ፍቅር በልባችን እንዲቀጣጠል ያደርጋዋል ክብር ለጌታ ይሁን አሜን ይሄን በየጨርሳለሁ እህቶች ከሰል አንድዳችሁ ታቃላችሁ አይደለ እ ስንት ሰው ከሰል ተጠቅሞ ያቃል አክቹአሊ ያው በዚሁ ዘመን ከሰል ሞልቷል እስካሁን አለ አይደለ ከሰል እንዲያውም መጣባበቂያችን ነው አይደለ እንደ ኤሌክትሪክ እንኳን በተጠቀሙ ከሰል ግን እቤት ቆይ ነው የምትል ኦኬ ከሰል ስትጠቀሙ በጣም እየጨሰ ቢያስቸግራችሁ ምንድን ነው የምታደርጉት እ ኦኬ ያራገባችሁትም መጨሱን ባያቆምስ እ ሚጨሰውን ነገር ምን ታረጋለ ፋይናሊ የምትወስኑት የሆነ ከከሰሎች መካከል ማይነድ ምን ይላል እንዲጨስ የሚያደርግ ያን ማንደጃ ጪስ እንዲሆን ያደረገ ነገር አለ አሁን በጸሎት ምናደርገው ማንደጃችንን መሰውያችንን ጪሳም ያደረገው ነገር አውተን እንጥላለን አሜን አሜን ነው ወይ አው ተባባሉ አውተጣል አትጪስ ንደድ አትጪስ መንደድ ጀምር ይተን በቃ መቀጣጠል ጀምር ባሉት ጌታ ስሙ ይባል የማይቀጣጠል ህይወት የሆነ የፈዘዘ ህይወት ማለት የሚጨስ ነው የሚጨስ ጨፌን አላጠፋህም ብለን ቀረሱ መዝሙር ለነገሩ እንጭስም አንጭስም ስለማናቀራሱ አሁን አማራጭ የለንም ከመንደድ ውጭ አሜን ነው አሜን ነው ወይ አሜን ነው ወይ ጭስ ይቆጠቁጣል አይደለ አይደለ ይረብሻል አፍኖም ይገላል ጭስ የማይነድ ነገር ከህይወታችን መውጣት አለበት ምን ማለት ነው ፓስተር ካላችሁ ስታጉረመርሙ እየጨሳችሁ ነው ተስፋ ስትቆርጡ እየጨሳችሁ ነው ስትጣሉ እየጨሳችሁ ነው ስትነጫነጩ እየጨሳችሁ ነው ባላችሁን ስታኮርፉ እየጨሳችሁ ነው ሚስትህን ስታኮርፍ እየጨስክ ነው ስትል እየጨስክ ነው ከጭስ የምትወጣው አሁን በነገርኩ መንገድና መንገድ ብቻ ነው የሚስትህን ፈገግታ ከፈለክ የባልሽን ፈገግታ ከፈለክሽ መንፈሳዊ ሳት ይንደድባችሁ አሜን መጽሐፍ ቅዱስ እኮ ምን ይላል በቃ እንድታምኑ አውጥቼላም በወይ ፓስተር ንግግር እንዳይመስላችሁ ሮሜ ምዕራፍ 12 በቃ ጨርሻለሁ አይዟችሁ ምዕራፍ 12 ጌታ ስሙ ይባረክ መንደድ እንጀምራለን አሜን አሜን ሃሌሉያ አሜን ሃሌሉያ አሜን ሃሌሉያ ስሙ ለዘላለም ይባረክ አሜን የፈለኩት አግኝታችሁት ይሆናል በመንፈስ የምትቃጠሉ ሆኖ የሚል በምን የምትቃጠሉ ሆኖ በመንፈስ የምትቃጠሉ ሆኖ ቁጥር 11 ለሥራ ከመትጋት አትለግሙ ካለ በኋላ በመንፈስ የምትቃጠሉ ሆኖ ጎናችሁ ያለው ሰው በመንፈስ የምትቃጠል ሁን በሉት በመንፈስ የምትቀጣጠል ሁን በሉት የሚቀጣጠል የሚመስል ጭስ አለ እውነተኛ ያልሆነ መቀጣጠል አሁን እንዳልኩት ዛሬ በረከት ፈሰሰ ቢባል የሆነ ነገር ሰው በሙቀታ ይዘላል መዝሙሩም አንዳንዴ አለ መዝሙሮቹ ራሱ ያልሆነልንም ባይሆንም ችግር የለውም እንዘላለን ያ መቀጣጠል አይደለም ሪቫይቫል አይደለም ያ በመንፈስ መቃጠል ሌላ ነው ተነስተን እንጸልያለን ጨርሻለሁ ጾም የፈቃድ ምድረ በዳ ነው
ተባባሉ ጎናቸው ያለውን ሰው ጾም የፈቃድ ምድረ በዳ ነው ወደንና ፈቀደን ብቻችን እግዚአብሔርን ለመገናኘት የምንወስንበት ስፍራ ነው በዛ እግዚአብሔር ለልባችን ይናገረናል የሚጨሰው ነገር ከህይወታችን ይወጣል በዛ ሪስቶሬሽን አለ ጌታ ስሙ ይባረክ ሃሌሉያ አሜን ሃሌሉያ አሜን የሆነ ሰው ተቀጣጥሎ ይመጣል አምናለሁ ጌታ ስሙ ይባረክ በሉስኪ ከእንግዲህ ወዲያ በሉስኪ ምንም ነገር ከአምላኬ ፍቅር እንዲያጎለኝ አልፈቅድም የሰማይና የምድር አምላክ ወዳጅ ሆኛለሁ ከእርሱ ጋር በቃል ኪዳን ተጋብቻለሁ እርሱን ያስቀናሁት አንኖርም ለሱ እየቀናሁ እኖራለሁ በሉስኪ ለሱ እየቀናሁ እኖራለሁ ሃሌሉያ በለታዊ መጽሐፍ ቅዱስ ከለታዊ ይላል እንግዲህ ሲያለ ጳውሎስ ከለታዊ ኑሮ ነው እንዲገባቸው ሰዎችን የሚነግረው አሁን ባልና ሚስትን ስንወስድ እንደቆማችሁ ሲኤምቲቪን ያያያችሁ ያላችሁ በደንብ ስሙኝ ባልና ሚስትን ስንወስድ ሁለቱ ሲዋደዱ ሚስት ማታስቀናው ስትሆን ባል ማስቀናት ሲሆን ቀጥሎ የሚሆነው አንዱ ላንዱ ይቀናለታል እየሰማችሁ ነው አንዱ ላንዱ ምን ይልለታል ይቀናበታል ሳይሆን ምን ይልለታል ይቀናለታል ለምሳሌ እኔ ማለት ማልወደው ነገር ሲደረግ ባለቤቴ ካየች ኖ ትላለች እሱ ማይወደው ነገር እንዲሆን እዚህ ቤት አልፈልግም ማለት አልፋ ለኔ ትቀናለች ማለት ነው በኔ አይደለም ትቀናው እግዚአብሔር አምላክ በዚህ ሲዝን እንደዛ ሊያሻጋግረን ይፈልጋል ባል ሚስቱ ማታስቀናው ሲሆን የሆነች ሴት አምሮባት ሲያይ ለሚስቱ ይቀናል የኔ ሚስት ይሄን መልበስ አለባት ይሄን እቺ ሴት የት ነው ያገኘችው ይሄ ነገር የት ነው ያለው ይሄ የሚገባት ማናት ይላል ንገሩኝ ሚስቴ ናት እኛም እንደዛ ነው ምን ሆነው ለእግዚአብሔር ስንቀና እንደዚህ ኮኖ የሚያረጋን አንዳንዴ አልፈን ይሄድን ራሱ ህዝብ ተሰብስቦ ግጥም ብሎ ስና ይሄማ ወንጌል ነበር እዚህ የሚሰበክ እንላለን ስታዲየም ስና እናወራለን ሁሌ ከነብይ ብሩክ ጋር ትልቅ ስታዲየም እየተሰራ አልፈን ሲሄድ እዚህ ላይ እግዚአብሔር እድል ሰጥቶን እዚህ ላይማ ወንጌል ነው መስበክ ያማረ ቤት ባየን ቁጥር ይሄንማ ቸርች ነበር ማድረግ ያማረ ዲዛይን ባየን ቁጥር ይሄንማ ቤተክርስቲያን የሚገርማችሁ እዚህ ቤትማ መኖር ነው ብለን አናቀም የሚገርማችሁ ነገር የእግዚአብሔር ቅናት ሲገባባችሁ እንደዛ ነው የምትሆኑት እኮ ሰው መዝኑት ምን ለማን እንደምትመኙ ማለት ነው ምን ለማን እንደምትመኙ በዚህ ክርስትና ህይወት ከኛ የተለየ አይደለም ዝም ብለን ሐሳባው ያናድርገው እየሰማችሁ ነው ሐሳባው አይደለም ክርስትና ህይወት የለት ህይወታችን ነው ከኛ ጋር የተዛመደ ነው በለት ህይወታችን ምን ኖረው አይነት ነው ክርስትና ህይወት ሩቅ አይደለም ለባለ ለሚስት የምትሆነው ለእግዚአብሔር የምትሆነው ለልጅ የምትሆነው ለእግዚአብሔር የምትሆነው ለስራህ ያለህ ነገር ለእግዚአብሔር ያለህ ነገር ነው ሩቅ አይደለም አትሸዋውደው አትነጥለው በቃ ያ መገለጫ ነው ዋቴቨር ይዱ በስራህ የምታደርገው በቤት የምታደርገው በኑሮ የምታደርገው ሁሉ ከእግዚአብሔር ጋር ላለህ ግንኙነት ነጸብራቅ ነው ሩቅ አይደለም ስለዚህ ራስን ማየት ስትፈልግ ኑሮህን ተመልከተው በትክክል ህይወትህን ተመልከተው መዝነው መዝኙ ተመልከቹ እንዴት ነው ለልጆቼ የምሆነው እንዴት ነው የኔ ለምለው ነገር የምሆነውና ለእግዚአብሔር ለሚባል ነገር ያለኝ ነገር ምንድነው የኔ ነገር ሲነካና የእግዚአብሔር ነገር ሲነካ የሚሰማኝ ስሜት ምን ይመስላል የእግዚአብሔርን ነገር ሲነኩብኝ የሚሰማኝና የኔን ቤት ጉዳይ ሲነካብኝ የሚሰማኝ ነገር ምን ይመስላል? Who cares አይደል እንዴ በእግዚአብሔር ቤት አሁን እዚያውን የተቀመጣችሁበት ወንበር ስብርብር ብሎ ብታዩት ምን ይሰማችኋል? ምንም እዚህ ምንም የእግዚአብሔር ቤት ጉዳይ ምን ያህል ይሰማችኋል? ምንም ልገዳደራችሁ ነው መሰል ዛሬ እዚህ ያለሁት
ريلي كاني غاناچو ስለዚህ ራሳችሁን በእውነት በእውነት ይዩት ማለት ዝም ብላችሁ የሆነ ስክሪፕቸራል የሆነ ሃይማኖታዊ የሆነ በእኛማ በደለኛ አትበሉ ሪል አድርጉት እየሰማችሁ ነው ጀነራላይዝ እኔ ስሰብክ ራሱ አሃ እንዲ ማለት እኔ ጀነራላይዜሽን አልወድም ስብከቴን ማንንም ጀነራላይዝ እንዲያደርገው የዛሬው ትምህርት ምንድነው ሲባል አይ በአጠቃላይ ስልጣን አልሰጣዋችሁም በአጠቃላይ ሳመሪ የመስጠት ስልጣን አልሰጣዋችሁም ሰው ከጠየቃችሁ ዩቲዩብ ግባና በደንብ ስማው በሉት እሺ ጀነራላይዝ ስታደርጉት በጣም ነው የምትስቱት እኔ ያላልኩት ነው የምትሉት በቃ እኔ ያላልኩት ነው የምትሉት እኔ አላልኩም እንደዛ ስለዚህ አንድ ሰው ይሄን ትምርት መረዳት ከፈለገ ዩቲዩብ ላይ ገብቶ በደንብ ይስማው ምሩት ወደዛ ሂድና በቃ ስማው በደንብ በሉት ጀነራላይዝ አርጋችሁ እግዚአብሔር ምን አለ በቃ ምን አለ ዛሬ አይ ፓስተር ዛሬ ያለን በአጠቃላይ ስናየው እኔ አላልኩም እንደዛ እንደዛ ብዬ ለምን ቀድም አልጨርስም አንድ ሰዓት ምን አስጨረሰኝ አንድ ሰዓት እኔ ምን አስጨረሰኝ እንደዛ ብዬ አልጨርስም እንዴ አታድርጉብኝ ስብከቴን እንደዛ እኔ ራሱ ሰዎችን ስጠይቅ ዝም ብዬ ሰማለሁ እስኪ እንዴት ተረዳችሁት ምናምን ስል ያላልኩትን አራምባና ቆብ ሆኖ ነው የምሰማው ስለዚህ እስካሁን በነበራችሁ ሐሳብ ራሳችሁ መርምሩ ስላችሁ ጴንጤ እንደዚህ ለምዷል ራስን መርመር ሲባል ጌታ ሆይ አጥያተኛ ነኝ ምን በምን ጉዳይ ነው አጥያተኛ የሆንከው ተንበርክኮ ማልቀስ ንስሐ አይደለም ለምንድን ነው የምታለቅሰው ምን አጥፍተህ ነው ምን ሰርተህ ነው ምን ጎሎ ነው ስለዚህ ሪል ለዛ ነው እኔ በየቤቱ በየጓዳው እየገባው እንድና እንዲምለው ለምንድን ነው እንደዚህ አይነት ሪሊጂየስ የሆነ እስኪ ራሳችሁ መርምሩ ጌታ ሆይ እኛ እንደው በመርምር ባልተበረደብን ተብለን እዚህ ብሎ እኔ ለቅሶ ራሱ ከየት እንደሚመጣ እኔ አይገባኝም ከመረመርክ ራስን አዎ በዚህ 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 ጉዳይ ሐሰተኛ ነኝ ውሸታም ነኝ አስመሳይ ነኝ ስለዚህ ጌታ ሆይ ከዚህ ቀን ጀምሮ በምትሰጠኝ ጸጋ ይሄን ነገር አላደርግም በቃ ግልጽ ነው እወድሃለሁ ላለው ግን እነዚህ ፍቅሮች አሉብኝ በትክክል ይሄ ነገር ያንገበግበኛል ይሄ ነገር ያቃጥለኛል ይሄ ነገር ያበሳጨኛል ይሄ ነገር ያቃጥለኛል ብላችሁ በደንብ ማለት ነው እንጂ ዛሬ ፓስተር እንደዚህ አለ ብላችሁ ጀነራላይዝ የሆነ ላይፍ የለም ከኔ ጋር ናችሁ ወይ ከዛ እዚ ስንመጣ ገና ስትመጡ እየተቃጠላችሁ ትመጣላችሁ እየነደዳችሁ ትመጣላችሁ ዮሐንስ የሚነድ ጧፍ ነበር እንደተባለ የሚነድ ጧፍ እንሆናለን በጌታ በኢየሱስ እኔ ጸልያለሁ እጃችን እናንሳ የእግዚአብሔር ቅናት ይግባ በጌታ በኢየሱስ እጃችን አንሱና እግዚአብሔር ሆይ ብላችሁ ጠይቁት በነፍሴ ውስጥ የቀናት እሳት ይንደድ በሉት ዝለት አልፈልገም በሉት ከልባችሁ እግዚአብሔር ሆይ የፍቅርህ ቀናት እሳት በልቤ ይንደድ በሉት ጠይቁት በደም ከልባችሁ ጠይቁት በመንፈስ ቅዱስ የእግዚአብሔር ቀናት በልባችን ይፍሰስ በኢየሱስ ስም እሱ ፓሽን ይወልዳል የመጾም የመጸለይ ፓሽን የመማለድ ፓሽን የእግዚአብሔር ቀናት ይወልደዋል በጌታ በኢየሱስ ስም መንፈስ ቅዱስ ጸልያለሁ እሳት ይንደድ በጌታ በኢየሱስ ስም እሳት ይንደድ በጌታ በኢየሱስ ስም መንፈስ ቅዱስ እሳት ይንደድ በጌታ በኢየሱስ ስም ጠይቁት ከልባችሁ ውስጥ ጠይቁት ወገኖቼ ያለዚህ ቀናት ጸሎታችሁ የሚቀጣጠል አይሆንም ህይወታችሁ የሚነዳ አይሆንም ነፍሳችሁ የእግዚአብሔር ቅናት ይንደድባት በጌታ በኢየሱስ ስም በነፍሳችሁ ውስጥ እሳት ይኖር በጌታ በኢየሱስ ስም ጸልዩ እግዚአብሔር ሆይ በሉት ነፍሴን በፍቅርህ አንድዳት በሉት በሉ በፍቅርህ አንድዳት በሉ ጸልዩ እግዚአብሔር ሆይ ላንተ ፍቅር የሚመጣጠን ምላሽ መስጠት እንድችል ነፍሴን በፍቅርህ አንድዳት በሉት
የወደድከኝ አምላኬ እግዚአብሔር ሆይ ነፍሴን እስከ መስጠት በቅናት የወደድከኝ ወድቄ እንዳልቀር የቀናህልኝ በቅናት የተበጀኸኝ በቅናት የተበጀኸኝ በቅናት ሰው ሆነ የተወለድክልኝ ያ ቅናት የኔ ነፍስ ውስጥ ይግባ ያንተ ቅናት ነፍሴ ውስጥ ይግባ በኢየሱስ ስም ይግባብኝ ባንተ ውስጥ ያለ ቅናት በኔ ውስጥ ይሆን አንተ እኔን የራስህ ለማድረግ የቀናሁን ያህል እኔም አንተን የራሴ ለማድረግ እንድቀና በኢየሱስ ስም አብስሰበኝ በኢየሱስ ስም አብስሰበኝ በኢየሱስ ስም አብስሰበኝ መንፈስ ቅዱስን ጠይቁት መንፈስ ቅዱስ ማለት የአባቴን ቅናት አስገባብኝ ማለት በሉ በሉ በቅናት ጸልይ ወገኖቼ የእግዚአብሔር ቅናት ይሄን ያደርጋል ተብሎ እንደተጻፈ የሚያደርግ ቅናት ይግባ በጌታ በኢየሱስ በጌታ በኢየሱስ ስም ያምላካችሁ ቅናት ባጥንታችሁ ውስጥ እንደሚነድሳት ይሆን አሜን የእግዚአብሔር ፍቅር በልባችን ውስጥ እንደሚነድሳት ይሆን መንፈስ ቅዱስ እጸልያለሁ ዛሬ ይሄን መልእክት በሰሙ ሁሉ ላይ የሚነድ ያምላክ ፍቅር ኢምፓርትድ እንዲሆን እጸልያለሁ እንዲፈስ እጸልያለሁ በጌታ በኢየሱስ ስም መንፈስ ቅዱስን ጠይቁት ያደርጋዋል የእግዚአብሔር ቃል በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ አያሳፍረንም ይላል መንፈስ ቅዱስ የእግዚአብሔርን ፍቅር በሰው ልብ ውስጥ ያፈሳል ስለዚህ ጠይቁት እግዚአብሔር መንፈስ ቅዱስ ሆይ ባሉት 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 አምላኬ ባሉት ራሱን እስከ መስጠት እንደወደደኝ ራሴን ጭርስ አርጌ እንድሰጥ የምወድበት ያንተ ፍቅር በልቤ ይፍሰስ ባሉት መቋቋም የማትችሉት ያምላክ ፍቅር ይፍሰስባችሁ ጮሃችሁ የማይወጣላችሁ አንብታችሁ የማይወጣላችሁ ዘምራችሁ የማይወጣላችሁ ቅኔን የሚያስቀኝ ያምላክ ፍቅር ይግባባችሁ ቅኔን የሚያስቀኝ ያምላክ ፍቅር ቅኔን የሚያስቀኛችሁ ነፍሳችሁ እንድትቀኝለት የሚያደርግ ነፍሳችሁ እንድትዘምርለት የሚያደርግ ያምላክ ፍቅር በልባችሁ ይብሰስ በመንፈስ ቅዱስ በጌታ በኢየሱስ ስም ይብሰስባችሁ በጌታ በኢየሱስ ስም ይብሰስባችሁ በጌታ በኢየሱስ ስም እንድታንጎራጉሩ የሚያደርጋችሁ እየጸለይን ነው ተቀበሉት ያን ይብሰስ እንደ ወንዝ የእግዚአብሔር ፍቅር በልባችሁ ውስጥ ይብሰስ በጌታ በኢየሱስ ስም ለሱ ብቻ እንድትሆኑ የሚያደርግ ለሱ ብቻ እንድንሆን የሚያደርግ ያምላክ ፍቅር ፋዘር ሃሌሉያ የማያቋርጥ የእግዚአብሔር ፍቅር በልባችሁ ውስጥ ይብሰስ በኢየሱስ በመንፈስ ቅዱስ ስሙ መንፈስ ቅዱስ ያን ያደርጋል ያን ያደርጋል አምናለሁ እኛ በራሳችን ኃይል እግዚአብሔር ይወደደን ይላል መውደድ አንችልም በተፈጥሯችን እንደውም እግዚአብሔር ጠላትነት ነው ያለብን ግን የሱ መንፈስ ድርሻው በእኛ ውስጥ ሲሆን እርሱ በወደደን ፍቅር እንድንወደው ያደርጋናል አምላክን ከመስቀናት ወተን ለአምላክ የምንቀና አሜን ለአምላክ ለእግዚአብሔር ቀንቻለሁ አለ አሜን
ኤልያስ ለአምላኬ ለእግዚአብሔር ቀንቻለሁ ቀናት የጋለ ፍቅር ውጤት ነው አሜን ፍቅር ማክሲማይዝ ሲሆን ሲነድ ቀናት ይሆናል አሜን የማይነድ ዛሬ እንዳይኖር ጸልያለሁ አሜን ፍቅራችሁን ያፈዘዘ ነገር ቢኖር ያደበዘዘ ነገር ቢኖር የተካፈለ ነገር ቢኖር የተጋራ ነገር ቢኖር ዛሬ ከቤታችሁና ከልባችሁ ላይ የፈረሰ ይሁን አሜን ያለ ስፍራው በልባችሁ ላይ የነገሰ ቢኖር በህይወታችሁ ላይ የነገሰ ቢኖር አምሮአችሁን የተቆጣጠረና የገዛ ቢኖር ሐሳባችሁን ያዘ ቢኖር ፓሽናችሁን ያዘ ቢኖር ቅናታችሁን ያዘ ቢኖር ዛሬ በጌታ በኢየሱስ ስም የተራገፈ ይሁን ይራገፍ ዛሬ በጌታ በኢየሱስ ስም ያምላክን ስፍራ የወሰደ ያምላክን ቦታ የወሰደ ልባችሁን የከፈለ ነገር ዛሬ ይነቀል በጌታ በኢየሱስ ስም ጠይቁት አምላኬ ሆይ በሉት ባንተ ፍቅርና በእኔ መካከል የገባ ልቤን የከፈለ ሐሳቤን የተቆጣጠረ በጌታ በኢየሱስ ስም ዛሬ በጌታ በኢየሱስ ስም ከልቤ ላይ ይራገፍ ከአምሮዬ ላይ ይራገፍ ብቸኛ ወዳጄ እንድትሆን ፈቅጄልሃለሁ የጸሎት ሕይወትን የበላ ሐሳብን የገዛ ያምልኮ ሕይወትን የበላ ያምልኮ ጉልበት ያሳጣችሁ የእግዚአብሔር ፍቅር ጉልበት ያሳጣችሁ ያገልግሎት ጉልበት ያሳጣችሁ እርሱ ዛሬ ይራገፍ በጌታ በኢየሱስ ያምላክ ቀናት ኢየሱስን ጅራፍ እንዳስነሳው በመቅደሱ ውስጥ የነበረውን እንደ ገለባበጠ ዛሬ ያ ቀናት ልባችሁ ውስጥ ይግባ በጌታ በኢየሱስ እንግዳ ሸቀጥን የምታራግፉበት ቅናት ይግባባችሁ በጌታ በኢየሱስ ከዚህ ቤተ መቅደስ ላይ እንግዳ እኔነት እግዚአብሔር ደስ ማሰኘውን ይወላችሁ እግዚአብሔር ደስ ማሰኘውን ያደረገ በእግዚአብሔር ፍቅር የሚቃጠል ሰው የለም ለምሳሌ ከትዳሩ ላይ ማለት ነው እግዚአብሔር ፈቃድ ምን እንደሆነ ያወቃችሁ ከፈቃዱ ውጭ ስታደርጉ ያን መታረጉትን ነገር ከእግዚአብሔር በላይ ተወዱታላችሁ ማለት ነው ከዛው ላይ እግዚአብሔር ፍቅር ይቀዘቅዝባችኋል ጸሎት ይቀዘቅዛል አምልኮ ይቀዘቅዛል አገልግሎት ይቀዘቅዛል የሚወደኝ ቢኖር ቃሌን ያደርጋል አለ ፈቃዴን ይፈጽማል አለ ፈቃዱን ያላደረግንበት ስፍራ ማለት ስለ አንድ ጉዳይ ነው ማናደርገው ምን ያሳየን ምንድነው ከእግዚአብሔር ይልቅ የፈራ ነው ወይ ማከበር ነው ወይ የሚወደድ ነው ነገር አለ ማለት ነው ከዛ በኋላ አምልኮ ይቀዘቅዛል አገልግሎት ይቀዘቅዛል ኤቭሪቲንግ ይቀዘቅዛል ለቅዝቃዜያችን ምክንያት የሆነውን ማንኛውንም ነገር ዛሬ በጌታ በኢየሱስ ስም ከህይወታችን ላይ እናራግፋለን አሜን በኢየሱስ ስም እንዳንነድ ያደረገንን እንድንጨስ ያደረገንን ዛሬ በኢየሱስ ስም እናራግፋለን አራክፉ በጌታ በኢየሱስም ይሄ ድካሜ በሉት ይሄ ጉስቁልናዬ ከህይወቴ ላይ ይራገፍ በሉት በጌታ በኢየሱስም በሉ የእግዚአብሔር ፍቅር በመንፈስ ቅዱስ በህይወታችሁ ላይ ይግባ በጌታ በኢየሱስም ተቃጠሉ በጌታ በኢየሱስም አምላኬ እግዚአብሔር ሆይ በሉት የማያቋርጥ የእግዚአብሔር ፍቅር ልባችሁ ውስጥ ይንደድ ገርማችሁ ነገር ማለት ነው አትፍረዱብኝ ለምን አጠንክሬ እንደምናገር እንዲ እንኳን ስልቆይቺ አሁን መጸለይ ብጀምር አንድ ሰው የራሱን ጉዳይ ይነግረኛል በዚህ ሁሉ ሁኔታ ውስጥ ማለት ይሄ ሁሉ ጊዜ ልምምዴ ነው እንዲ አይነት ነገር ስትናገሩ ቆይታችሁ ልክ ጸሎት ሲጀመር ሰውየው የሚጸልየው እኔም ጸልየውን ጸሎት አይደለም ስለ በሽታው ነው የሚጸልየው ስለ ልጁ ነው የሚጸልየው አሁን እኮ ነው ማለትችሁ አሁን በዚህ ቦታ አሁን በዚህ ጸሎት ላይ ስለ በሽታው እየጸለየ ያለ ሰው አለ አሁን በዚህ ጸሎት ላይ ስለ ስራው እየጸለየ ያለ ሰው አለ That is it ይሄ ነው እኮ ያልኳችሁ ያለው
لك جب بجينا هون باستري وجبيني أمني على مالتي جمر علينا إن قداي هون بيني عند زين نجار أو أينا وجباتشوني يا مماتشون عك علو نجار قد إندي على نجار يتنا جرا إنديت نو يال التاسوم تشرتو يا مالت يهونت أوت لباتشوست على مالتنا تناجاريو إن أنت ما تجنا يوبت إيه نهال يورساتشو ين أنت قداي ورس يا رجاتشو That's why Beshita Bay Yegzio Metakachu. That's why Dinnet Guskolana Metakachu. That's why Aganant Metakachu. That's why Sunsatasa did Mutun Rubus Maknet. Xavier Manala, an inamlikin, an ibarakar lo alabak. Okay, but barakimi, just Antak Xavier Belt of Bahalukovak. Kxavier Bekarko Tizitayim Mihon Nagarelem. Beshitan did Tizitayonal. Chigurin did Tizitayonal, Bexavier Bits to Honor. That's Alusat. መንፈስ ቅዱስ ይያልነ የጮህን በሽታ እንዴ ትዝ ይላቸዋል ፋዘር በጌታ በኢየሱስ ስም እንጸልያለን አሜን በእግዚአብሔር ፍቅር ተቃጠል በኢየሱስ ትንደድ አው ልባችሁ ውስጥ እግዚአብሔር መቼም እጅ በመጫን አይሰጥም በርግጥ ግን መንፈስ ቅዱስ ይረዳል Yan diradachunus alote. በጌታ በኢየሱስ ስም የጸልይኩ ነው ጸልዩ መንፈስ ቅዱስ ነይ ጸልያለሁ በጌታ በኢየሱስ ስም የሚነዱ ሴትና ወንድ ልጆች ይነሱ በኢየሱስ ቀናት የበላቸው ይነሱ የቤት ቀናት የበላቸው ይነሱ የክብር ቀናት የበላቸው ይነሱ يسمك أنات يبلاتشو ينسوم بقيتها بيسوس سم بسمك أنات يمندو سمك أنات يهونا باتشو قالك أنات يهونا باتشو ينسو بقيتها بيسوس سم ينسو يمندر يجمرو بيسوس سم زاري يمتنا دوبات جزينا زاري يمتنا دوبات جزينا በእግዚአብሔር ፍቅር ንደዱ በጌታ በኢየሱስ የሱ ብቻ ልትሆኑ ያጫችሁ እግዚአብሔር በፍቅሩ ያንድዳችሁ በሳቱ ያንድዳችሁ ሌላ የማያስመኝ ሌላ ባዕ የማያስብል ሌላ የማያሳስብ ሌላ የማያስታውስ የሚያስረሳ ዓለምን የሚያስረሳ ክብርን የሚያስረሳ እኔነትን የሚያስረሳ ማንነትን የሚያስረሳ የእግዚአብሔር ፍቅር ይንደድ በኢየሱስ ይንደድ በጌታ በኢየሱስ ይንደድ በጌታ በኢየሱስ የማትቋቋሙት የአምላኬ ፍቅር በልባችሁ ውስጥ ይንደድ በጌታ በኢየሱስ በሉ ያንተ ብቻ የሚያደርገኝ ሳት ይንደድ ቢበሉት በሉት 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 ዓለምን የሚያስረሳኝ ራሴን የሚያስረሳኝ ፍላጎቴን የሚያስረሳኝ እንና ውሃ የሚያስረሳኝ ያንተ ፍቅር በልቤ ይንደድ ሰዎች በመጨረሻው ዘመን ገንዘብ የሚወዱ ይሆናሉ እግዚአብሔርን ሳይሆን ገንዘብ የሚወዱ ይሆናሉ ራሳቸውን የሚወዱ ይሆናሉ መዳኒቱ ምንድነው በእግዚአብሔር ፍቅር መቃጠል ነው የዚህ መጨረሻ ዘመን መዳኒት በፍቅሩ መቃጠል ነው ተቃጠሉ በፍቅሩ በጌታ በኢየሱስ ከዚህ ክፉ ዘመን መዳን የሚፈልግ ሰው
مدانيتو بغزابير فكر مقاتلناو بغزابير فكر منجدناو تقاتلو بغزابير فكر ايقوت منفس قدوس بالوت اهون نغا ايدلم اهون بلبيوس يا ملاكين فكر ابسسبين منفس قدوس يا ملاكين فكر بلبيوس ابسسا Hallelujah! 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 Sumu inzare, manfas kedus bab taiz miadergan bafukarona, yemiat amkan bafukarona, bafukaru mat amak yalhona lassa manor yelabatim, tad amak obak ziyabir fikar. Amen. Father, bagita ba Jesus, miyodir kacho, yamarat kacho ba fikra yikatalo, ba fikra yindaro bagita ba Jesus, ba fikra yindaro bagita ba Jesus. Liwatot yamai chulu, liqamut yamai chulu. يا فكرة إسات يندد باتشوا بيسوس سم يندد بقيت بيسوس سم منفس قدوس لقاموت يا مايتشلوت لوتوت يا مايتشلوت يا فكرة إسات بل باتشوا لا يندد بزيز متشرشة زمن لا يبتغنيو بنزيز سيتنا وندر جوتشلاي يانتا يا فكرة إسات يندد بيسوس سم እግዚአብሔር አገልጋይ አይደለም እየፈለገ ያለው ፍቅረኛ ነው እየፈለገ ያለው እግዚአብሔር የሆነ ስርዓት የሚፈጸምለት አይደለም እየፈለገ ያለው የሚወደው ነው እየፈለገ ያለው የሚወደው ነው እየፈለገ ያለው እንዲያገለግለው የሚፈልገው የሚወደው ሰው ነው እንዲሰግድለት የሚፈልገው የሚወደው ሰው ነው እግዚአብሔር አምላክ አመን ዝራዎችን አይፈልግም ሳይወዱ የሚዘምሩለት ሳይወዱ የሚሰግዱለት ሳይወዱት የሚያገለግሉትን አይፈልግም እግዚአብሔር የሚፈልገው የወዳጆቹን አገልግሎት ነው የወዳጆቹን ዝማሬ ነው የወዳጆቹን ስግደት ነው እግዚአብሔር የሚፈልገው ያስመሳዮቹን አይፈልግም ያስመሳዮቹን አይፈልግም ያምልኮ መልክ ያላቸውን ሰዎች ስግደት አይፈልግም ዝማሪያቸውን አይፈልግም አገልግሎታቸውን አይፈልግም እግዚአብሔር የሚፈልገው የሚወዱትን ሰዎች አገልግሎት ነው የሚወዱትን ሰዎች ምግብ ነው የሚፈልገው ስትወዱት አገልግሎታችሁ ምግብ ነው አገልግሎታችሁ ምግቡ ነው ስትወዱት ዝማሪያችሁ ምግቡ ነው ስትወዱት ጸሎታችሁ ምግቡ ነው ስትወዱት ሳትወዱት ግን ያምልኮ መልክ ይዛችሁ እንዲያው ቸርች መሄድ እንዲያው ቆሞ ማገልገል እንዲያው መስበክ እንዲያው መዘመር እግዚአብሔር ከማንም አይፈልገው እግዚአብሔር ያመንዝራ አገልግሎት አይፈልግም ልቡን ለሌላ ሰጥቶ እሱን የሚያገለግለውን ሰው አይፈልግም ፍቅሩን ለሌላ ሰጥቶ ለሱ የሚሰግደውን ሰው አይፈልግም እግዚአብሔር የሚፈልገው ከፍቅሩ የመነጨ አገልግሎት ከፍቅሩ የመነጨ ዝማሬ ከፍቅሩ የመነጨ ስግደት እንደም ይፈልጋው ራሳችሁን አስቡት ሚስቶች ብዙ ጊዜ ኮምፕሌን እኮ የሚያደርጉት ባሌ አይወደኝም ግብረ ስጋ ግንኙነት ብቻ ነው ማድረግ የሚፈልጋው ይላሉ ብዙ ሚስቶች አይወደኝም ግን ያን ይፈልጋል ብዙ ደሞ ሰው እግዚአብሔርን አይወደውም ግን ያምልኮ መልክ መፈጸም ይፈልጋል ልክ እንደዛ ማለት ነው ሚስት እንደዛ እንደሚደብራት
እግዚአብሔር ይደብረዋል እግዚአብሔር ያስጠላዋል ልባችሁ በፍቅሩ ሳይገዛ ስታገለግሉ ልባችሁ በፍቅሩ ሳይገዛ ስትዘምሩለት እግዚአብሔር ይደብረዋል በጣም የዛችስ ያቺ ሴት የሚሰማት ስሜት ማለት ነው ለጥቅም ስትጸልዩ ለምድራዊ ለጥቅም ስታገለግሉ ለምድራዊ ለክብር ስታገለግሉ ለምድራዊ እግዚአብሔር እሱን አይቀበለውም ያስጠላዋል ያስጠላዋል እግዚአብሔርን ማሽኮር ማይቻልም እግዚአብሔርን ግን ወደ ነው ስናገለግለው አይበላም ግን እንደ ምግብ ነው አይጠጣም ግን እንደ መጠጥ ነው ያረካዋል ያስደስተዋል አክቲቪቲያችን እኮ አይደለም እግዚአብሔር የሚያረካው በአክቲቪቲያችን ውስጥ የሚፈሰው ፍቅር ነው በእንቅስቃሴያችን አይደለም የሚደሰተው ቁመን በዘመርንበት ሰዓት ልክ በሰበክንበት ሰዓት ልክ ባገለገልንበት ሰዓት ልክ እግዚአብሔር አይደሰትም እግዚአብሔር በዛ ውስጥ ያፈሰሰነውን ፍቅር ነው ማየት የሚፈልገው መንፈስ ቅዱስ መንፈስ ቅዱስ በጌታ በኢየሱስ ስም በቅዱሳን ልብ ውስጥ ያንተ የፍቅር እሳት ይንደድ ሊቋቋሙት የማይችሉት የፍቅር እሳት በኢየሱስ ስም ይንደደባቸው ይሄን ሚዲያ ያዩ ያሉ በኢየሱስ ስም ይንደደባቸው በጌታ በኢየሱስ ስም መንፈስ ቅዱስ ጸሎት ከፍቅር ብዛት አገልግሎት ከፍቅር ብዛት መስጠት ከፍቅር ብዛት ማምለክ ከፍቅር ብዛት ይሁንላችሁ በጌታ በኢየሱስ ስም ملكت انديوناتشو نو مالت يصلوت يجمعان غزي አይደለም ግን ከዚህ በኋላ መንፈስ ቅዱስ ሲነካችሁ ለፈውስ ነክቷችሁ ያቃል ለኃይል ነክቷችሁ ያቃል አሁን ግን ለፍቅሩ ይንካችሁ በኢየሱስ የማያቋርጥ እግዚአብሔር ፍቅር በልባችሁ ውስጥ ይፍሰስ የማይቋረጥ ለተቋቋሙት የማትችሉት ከምንም ነገር ጋር የማይወዳደር ፍቅር በመንፈስ ቅዱስ በልባችሁ ይብሰስ በኢየሱስ ልባችሁን ትከፍታላችሁ ለዚህ ፍቅር ይግባ በጌታ በኢየሱስ ይውረሰው በጌታ በኢየሱስ ልባችሁን ይውረሰው በጌታ በኢየሱስ ስም ፋዘር ስም ብሩክ ይሁን ስም ብሩክ ይሁን ልባችሁን ፍቅሩ ይውረሰው በጌታ በኢየሱስ ስም ለተቋቋሙት የማትችሉት የእግዚአብሔር ፍቅር ልባችሁን ይውረሰው ተወራሱ በጌታ በኢየሱስ ስም ተወራሱ በጌታ በኢየሱስ ስም ተወራሱ በጌታ በኢየሱስ ስም Thank you Father ሴም ቲቪን ያያችሁ ያላችሁ በእግዚአብሔር ፍቅር መንፈስ ተወራሱ በጌታ በኢየሱስ ስም Father እናመሰግናለን መንፈስ ቅዱስ እናመሰግናለን ስለወደድከን ስም ይባረክ
በዘላለም ፍቅር ወድጄሻለሁ ለኔ እንድትወኚኝ በመታመን አጭቼሻለሁ ያልከን እግዚአብሔር ሆይ ስላጨህን እናመሰግናለን ስለወደድከን እናመሰግናለን በቅናት ራስን አሳልፈ ስለሰጠህን እናመሰግናለን እኛም ደግሞ እግዚአብሔር ሆይ በቅናት የለዘዘ ሳይሆን የሚጨስ ሳይሆን በሚነድ ፍቅር ጌታዊ ከዛሬ ጀምሮ በመንፈስህ ረዴት ላንተ እንገዛለን ላንተ እንሰግዳለን ላንተ እንዘምራለን ክብር ለስም ይሁን አንተ እናገለግላለን በጌታ በኢየሱስ ስም አሜን ጌታ ኢየሱስን የግላዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ አሁን ይሄን አብረን እንጸልይ እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ እግዚአብሔር ሆይ እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ መተላለፌን ደምስስልኝ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ተቀብያለሁ ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ ጌታም እንደሆነ በአፌ መሰክራለሁ እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ አሁን ልጅህ ነኝ ይህን እድል ስለሰጠኸኝ አመሰግናለሁ